ኢትዮጵያ ይመረልሽ ብሎ አሁን ደግሞ በተራው ይሆነልሽ ሙሉ ኢትዮጵያን እንቀኝ ኢትዮጵያዊነት ትላንት ያባቶቻችን የመኖር ትርጉምና የመሰዋት ምክንያት ጅቦታ ቅዱስ ቦታነት በእግዚአብሔር ቃል የታነጸናት በሰው አይደለም ዛሬ እኛ የደሙርስና የህላዊ ዋስትና የመናባችን ፈጣሪ የመናባችንም ንግስት እርሷ ራሷ መናባችን የሆነች ኢትዮጵያ ሁሌም ዘወትርም ትኖርልን ነገም የሚውጮቹ የመዳን ተስፋ ነው ታዲያ ይታላቅ ማንነት ታማኝ ድምጽ ይሻል የሚሰብከውና የሚያስተጋባው ይፈልጋል ረዮት ይህን ቅዱስ ተልእኮ እየከወነ ይገኛል ስመ ጥሩ ጀግና ጣላታቸውን ሲያጠቁ ቆይተው ህይወታቸው ለወዳ ሀገራቸው ንጻነት አሳለፉ ረዮት ለሁለተኛ አመት የምስረታ በዓሉ ጋብዟቸዋልና አትቅሩ ጠርቷቸዋልና ከጎኑ ቁሙ መቼ ጃንዋሪ 27 2019 ከ4 ፒኤም ጀምሮ የት ቲሲ ዊሊያምስ ሃይ ስኩል ኪንግ ስትሪት አሌክዛንድሪያ ቨርጂኒያ አዲስ አበባነት ይለምልም ኢትዮጵያ ምን ጊዜም በክብር ትኖር ከብረሽ ከፍየ በር ከሰላምሽ ጋራ አሜን ነው ብለን አይደል? አሜን አሜን ነው። አድማጮቻችን በሙከራ ስርጭት ተከስተናል። አዎ ዛሬ እንግዲህ ከነጫማችን ወደር ነው የቀረን ዲል በመሰለ እንዴት ላችሁ የተወደዳችሁ አብራችሁ ስላላችሁ እናመሰግናለን። ዛሬ የጃንዋሪ 27ን ያረዩት ሁለተኛ አመት ምክንያት በማድረግ ከእናንተ ጋር ገጥ ለገጥ እየተያየን ቲኬትን በተበለከተ መምጣትን በተበለከተ እንድንነጋገር ወለን እንን አርገናል ወደፊት ደግሞ ሁኔታዎች በጣም ጥሩ ከሆኑ በመስል ዝግጅቶች ሽንን በጠቅላላ ለማድረግ ፈጣሪ ይርዳን ሰላም ናችሁ ወይ እዚ እኔ ቴዎድሮስ ጸጋዬና ዳግም ተስፋዬ ተገኝተናል አድማጮች እንዴት አመሻችሁ ሪዮት እንግዲህ ኢትዮጵያዊነትን ከፍ የምታደርግ ሚዲያ ታሬ ደግሞ በመስል የሙከራ ስርጭታችንን ጀምረናል እንግዲህ የናንተ እገዛና የናንተ ድጋፍ ታክሎበት የሚቀጥለው ሶስተኛ አመታችን እንግዲህ በመስልም ጭምር እንደሚሆን እሱን ታሳቢ በማድረግ ነው። አዎ። እሺ። ጃንዋሪ 27 ዝግጅታችን ኢትዮጵያን እንቀኝ በሚል ርዕስ የሬዮትን ልዩ ዝግጅት አሰናድተናል። ስለዚህ ልናገር ነው ጃንዋሪ 27 ነው እለቱ። ጻፉ ጻፉ። ጻፉ። ጻፉ ጻፉ ጻፉ። ጃንዋሪ 27 ነው እለቱ ቀዳሜ ነው ብለው ይጠይቁኛል ሰዎች አይደለም እሁድ ነው ጃንዋሪ 27 ከ4 ፒኤም ጀምሮ ሰዓቱን ተናግሬ ያለው ቦታው የት ነው 3330 ኪንግ ስትሪት ኪንግ ንጉስ የሚለው ነው ኪንግ ስትሪት አሌክዛንድሪያ ቨርጂኒያ ነው 3330 ኪንግ ስትሪት አሌክዛንድሪያ ቨርጂኒያ ነው እንግዲህ ቀዘቃዜ ስላለ እንደዚህ ተጀባብን ነው ያለነው እዚህ አካባቢ ያላችሁ ታውቁታላችሁ ሰሞኑን በጣም ወርዷል በጣም ደግ ከብቶኛል ቀዘቃዜ እንደዛ ሲሆን መቀየረው አገር ቢኖርኝ በጣም ደስ ይለኛል የሆነ ቀቀል ነው በዚህ ሰዓት የሚያስፈልገው ነው ቀቀል ነው ወይስ የነው ያንድ ዘፈን አለ ምንም ይለው ለብ ለብ ከራቦ ደስ ይልገር በብ ለብርዳ አንቺ ነው መደረ የእሷ በጣም በጣም ጅግጥሞ እኔ እኮ ነው ደስ የሚለኝ ነገር መነጠቃለ ግጥሞቹ ይገጥማል በጣም የፍቅር ግጥሞች በጣም ይችላል በጣም ሮማንስ በጣም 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 ነው የሚችለው ነውና ብዙ አሉ ልናወራ ይችላል አንድ ቀን በሬዮት ኪን ርዕስ ይዘን ብናወራው ደስ ይለኛል ፍቅርንና ወሲብን የሚገልጥበት መንገድ በጣም አስደናቂ ነው ለማንኛውም እንዴት ናችሁ አድማጮች እንዴት አመሻችሁ እንዴት ዋላችሁ ጥያቄያችን እንግዲህ በዚህ በዲሲ በሜሪላንድና በቨርጂኒያ የምትገኙ በአካል እንድትመጡ ኢትዮጵያን እንቀኝ እንድትሉ ኢትዮጵያን እንድትቀኙ ነው ያልቻላችሁ መምጣት ትጌቱን በመግዛት ሬዮት እንድትደግፉ ከእናንተ ጋር እንዲህ በምስል እንድንገናኝ እንዲህ በምስል ደግሞ በየቤቱ በሳተላይት ቴሌቪዥን ወደ ሀገራችን እያንዳንዱ ቤት ውስጥ እየገባን ኢትዮጵያዊነትን መስበክ እንድንችል ትጌት ግዙ እንዲሁም አስተዋጽኦ አድርጉ ሬዮትን በገንዘብ ደግፉ በእውቀት ደግፉ በጊዜ ደግፉ በጉልበት ደግፉ እያልን ነው የታላችሁ ትጌት የገዛችሁ ሀደረስኩኝ ነው እኮ ግን ምን ሰበብ ልፍጠር እያልኩ ነው ተጨማሪ ትጌት እንድገዛልኝ
ወልደርክ የረት አድማጮች አያሳፈሩንም። የሚቀጥለውን ሶስተኛ አመታችንን ደግሞ እንዲህ በተለያዩ መሰናዶች በተለያዩ ፕሮግራሞች ኢትዮጵያን በሚመለከቱና ኢትዮጵያነትን ከፍ የሚያደርጉ ፕሮግራሞች ሳናቋርጥ ለፕሮግራማችንን ለናንተ ለማድረስ እንግዲህ ሁለተኛ አመታችንን ከኛ ጋር ታከብራላችሁ ለናስባለን። አዎ እንዴ ታደስ የናንተ ሚዲያ ነው። እናንተ ምደግፉት ሚዲያ መሆን አለበት። እናንተ ምረዱት ሚዲያ መሆን አለበት። እናንተ ምታቆሙት ስናጠፋ ምትቆነጠጡን ስንሰራ ምንታበረታቱን እናንተ እንድትሆኑ እንፈልጋለን። መብት እንዲኖራችሁ በሬት ላይ የበኩላችሁን ግዴታ እንድትወጡ እንፈልጋለን። እሺ በዲያሉ ወርባጮች ቢላው ለከበርታችን በፊት በጣም በሚገርም ሁኔታ በፌስቡክ ላይ በጣም ብዙ አስተያየት አስተያየቶች እየተሰጡ ነው። እሺ ቆይ አደርባጭ እናስገባ። ጤና ይስጥልኝ። ሄሎ ጤና ይስጥልኝ። ይሰማል ይሰማል ይሰማል? አዎ ይሰማኛል። ቴዲ እንደደ አለው ደና ነው ሆይ ሙሌ? እግዚአብሔር ይመስገን እግዚአብሔር ይመስገን። ዛሬ በመሰል የሙከራ ስርጭት ያደረግን በመሰል የሙከራ ስርጭት ያደረግን ስልክ የደወልንለት የመጀመሪያ ሰው አንተ ነህ። በጣም አመሰግናለሁ። ለኔ የመሰል ፍሪኩንስ ላይ መጀመሪያው ባለ ኢንተርቪው በመሆኔ በጣም እድለኛ ነኝ። ይሄው እኮ ነው ይሄው እኮ ነው። ስለዚህ ናዝሬት አይደል የደወልኩት? አዎ ናዝሬት የሁሉም ቤት ናዝሬት የሁሉም ቤት ናዝሬት ላይ ተመለከተ ዝግጅት ባለፈው አቀረበን በጣም ብዙዎች ተነጋግረውበታል። ደስ ብሎኛል አንተም እዚህ መጣ ሐሳብን አካፍለህናል። የናዝሬት ልጆችን የሚያክል ትኬት በመግዛት የሚወዳደር አልተገኘም መባልን ሰማንና ምን እንዳደረጋችሁ እንድታወራን ይደወልነው። ኦኬ እኛ ያረግነው የናዝሬት ልጆች እዚህ ቨርጂኒያ አካባቢ እንገኛና አብዛኛዎቹ በሌላ ስቴት ነው ያሉት። አሃ በሌላ ስቴት ነው ያሉት። ደውለን ያው ሪዮት ቲኬት መግዛት እንዳለባቸው ለሁሉም ነገርኩኝ። ዛሬ ሳጠናቀቅ ነው እንትን ያልኩት። እሺ ሁሉም ሰው ቲኬት ወስደዋል። 30 ሰው አድያለው። ይሄው እኮ የተቀበልነው 30 ቲኬት በትክክል ገዝተናል ማለት ነው። ዞሮ ዞሮ ሪዮትን ደግፈናል። አዎ አዎ። ስለዚህ እና በዚሁ ናዝሬት በ30 ቲኬት እየበራ ነው የምትለኝ? ናዝሬት በ30 ቲኬት እየበራ ነው። በዚሁ አጋጣሚ ወይ ስልክ የሌላችሁ ወይ ይሄን ነገር ማስሙ በመላ ኢትዮጵያ የምትገኙ የናዝሬት ልጆች እባካችሁ ሪዮትን እንደግፍ። ሪዮትን መደገፍ ማለት ሀገር መደገፍ ነው። ሪዮት ኢትዮጵያ ተመልሳ ወደ ድሮ ዝናዋ ወደ ድሮ አንድነቷ እንድትመለስ የሚሰራ ሬዲዮ ስለሆነ ሪዮትን እንደግፍ ነው ምለው። ኤኒ ታይም ልደውል ይችላልላችሁ በያላችሁበት አካባቢ ሪዮትን ወራዊ እንትን መደገፍ የምትፈልጉ የናዝሬት ልጆች እርግጠኛ ነኝ ከሰሙ እንትን ያረጋሉ። ሙልጌታ አለማየሁ ይባላለሁ። ናዝሬት ከፍተኛ 2 ቀበሌ 09 ታቁኛላችሁ። እና የቤት ቁጥር ነው የቀረ። እሺ እሺ ታንከኛ እንዳይነ ቁጥር ነው ያለን። እሺ እና ይሄን ይመስላልና በርቱ ነው ምን ለሪዮት መደገፍ ግዴታችን ነው። ለባጠቃላይ ለሪዮት በራዊ እንደ በራው ትድርና ነው የሚቆጥረው ግዴታ ገብተ አገልግለ መዋስ አለብን። አው በጣም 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 እናመሰግናለን ሙሌ። በእውነት ትልቅ ጉልበት ይሰጠናል የእንዳንተ አይነት ሰዎች ከጎናችን መቆም። የምንሰራው ልብ እንደተባለ የምንሰራው ዋጋ እንዳገኘ የምንሰራው ነገር ዘር ሆኖ ብዙ ሆኖ አፍርቶ ኢትዮጵያን በማዳን ሂደት ውስጥ የራሱ አስተዋጽኦ እንደሚኖረው እንድንገነዘብ ያደርጋልና ትልቅ ጉልበት ስለሆንከን ድጋፍ ስለሆንከን አንተንም የናዝሬት ልጆች ወዳጆችህን ወንድሞችህን ሁሉ በጠቅላላ እጅግ እጅግ አድርገን እናመሰግናለን። እሺ እኛም እናመሰግናለን ከጎናችሁ ነን። እሺ እሺ ሙሌ እናመሰግናለን። ስለዚህ ናዝሬት እየበራ ነው። ናዝሬቶች በጣም የሚገርመው ነገር የተጻፉ ስለ ናዝሬት ራሱ በጣም ውብ የሆነ ነገር እኮ ነው። አድማጮች ካልሰማችሁት ዩቲዩብ ላይ ያለላችሁ ወደ ኋላ መለስ ፈላችሁ ፈልጋችሁ አዳምጡት። በእውነት በቃ ናዝሬትን ሳለልኝ እኔ ቁጭ ብዬ በትዝታ ተወሰድኩ። አለ አይደል? አሁን አለው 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 አሁንማ አሁንማ አለው። በሚገርም ሁኔታ አድማጮች እንኳን ላይነ ስጋ በቃችሁ ብሏልኝ። የምደበድበው ጠረጴዛ ይሄ ነው ብዙዎች ጠይቁ ነበረ። ጠረጴዛው ተርፏል ጎድጉዷል እንዴት ነው ትሉኛላችሁ። ይሄ ነው ጠረጴዛው።
ይሄን ጠረጴዛ ያው በልዩ ልዩ አይነት እናደርገዋለን። ምንም ችግር የለም። ጠረጴዛ ያልቃል እንጂ እኔ ጣት እንደሆነ መቆርቆሩ ናይቱ። እሺ አስተያየት ማንበብ ትችላለህ? በጣም አዎ፣ በጣም ቴዲ ዛሬ የዛሬ 5 ዓመት መቼ ነበር የሮይት የመጀመሪያ የምስል ስርጭት የሞከረው ብሎ ይጠይቃል ይለዋል። ይጠይቃለሁ ያዙ ይጠይቃለሁ ዩኤል ነው የጠየቀው። ዛሬ ጃንዋሪ 22 ነው አይደል? ያ በስንት ሰዓት ነው ብዬ ሁሉ ጠይቃለሁ። ከዛ ያኔ ታዲያ እንዲህ በምን በሞራል ብዙ አድማጮቻችንን ብዙ ተከታታዮቻችንን ማሰባሰባችንን ከቀጠልን ይሄን ለመለሰ መኪና ሸልማለሁ ብለበት ጊዜ ነው መሆን ያለበት ከአምስት አመት በኋላ። ያ አባ በጣም የሚጽፉት ነገር ደስ ደስ የሚል ነገር ነው። እና ሪዮቶች እንኳን ላይነ ስጋ በቃን እያሉ ነው። እንኳን አብሮ እንኳን አብሮ ሼር ላይክ ታግ ሰብስክራይብ። በጣም በጣም እና ሪዮቶች ይኸው ቴዲ ይሄ ፕሮግራም የዛሬ 2 ዓመት በፊት ቢሆን ኖሮ ባንዲራው ሌላ ነበር። ይለ የእኛ ባንዲራ ሁሌ አንድ ነበር አንድ ነበር። በጣም በነገራችን ላይ አንድ ሁኔታ እስቲ ቃል መግባት ያስቸግረኛል፣ ግን አንድን ጉዳይ በተመለከተ አወራለሁ ብዬ አስቤያለሁኝ ከበዓሉ በኋላ እንዲሁ በምስል እና ባንዲራውን በተመለከተም አብሮ እናወራለን። የእኛ ባንዲራ ግን መጀመሪያ ከመጀመሪያ ጀምሮ ይፋ ያደረግናቸው ነገሮች አሉ። አንዱ የእኛ ባንዲራ ኮከብ የሌለው ልሙጥ አረንጓዴ ቢጫ ቀይ ነው የሚለው ነው። ሌላኛው የእኛ ካርታ ሙሉዋ ኢትዮጵያ ያለችበት ነው የሚለው ነው አይደል? ስለዚህ በሬዎት ኢትዮጵያ ስንል ባንዲራ ስንል ያንን ማለታችን ነው። ሰንደቅ ዓላማ ስንል ያንን ማለታችን ነው ለማለት ነው። አመሰግናለሁ። ያ እንኳን ለዚህ ያበቃችሁ ገና ብዙ እንጠብቃለን ያሉ አድማጮች አሉ። እኛ የእናንተ ድጋፍ እስካልተለየን ድረስ ከዚህ በተሻለ ነገር እንከሰታለን። ስለዚህ ጃንዋሪ 27 የርዕዮት 2ኛ ዓመት ይከበራል። ርዕስ ኢትዮጵያን እንቀኝ፣ ቀን ጃንዋሪ 27፣ ሰዓት 4 PM፣ ቦታ 3330 ኪንግ ስትሪት አሌክዛንድሪያ ቨርጂኒያ። ይሄ ለመጪዎች ነው። መምጣት ያልቻላችሁ ደግሞ አሁን ሊንኩን ተጠቅማችሁ ትኬቱን በመግዛት ርዕዮትን እንድትደግፉ እንጠይቃለን። ስለዚህ ይኸውላችሁ ይሄ ስቱዲዮ ከዚህ በጣም ያነሰ ነበር ከዚህ በፊት። በጣም ተጠባብቀን በቃ ትንፋሽ እየተቀባበልን ነበር የምናወራው። እዚህ እኔ ዳኝነት፣ ዳኙ የት ነው ያለው? እስቲ ደውል። ታምራት ነገራ አሁን አገር ቤት ገብቷል። ቴዲ ፍቅሬ፣ አዱኛ ሌሊሳ የት ነው ያለው? ደውል አንተም። እና እስከዳር አስማረ እዚህ መጀመሪያ ጊዜ ርዕዮት ገብታ እሷ ናት ከኢየሩስ በፊት እሷ ናት እንዴ? አይመስለኝም። ኢየሩሳሌም ያረጋል። ዮሐንስ ፍስሐ ዛሬ ነው ያልመጣው እሱ እንጂ ከሪዮት ጋር ነው። አሁንም ዳግም ተስፋዬ እዚሁ አለ። ይህን ስም መጥራት ጀምር የብቻ ሰው ልርሰና ጉዳ ለሆነ ራሴ ክቡር ዶክተር፣ ሳውንድ ኢንጂነር፣ ተባባሪ ፕሮፌሰር፣ ግራፊክ ዲዛይነር፣ ቶፕ ሞዴሊስት እና ሜካፕ አርቲስት አወቀ ቶፕ ሞዴሊስት። ሞዴሊስት የሚባለው ኢትዮጵያ ብቻ ነው። አሁን እኮ ሜካፕ አርቲስት ሜካፕ አርቲስት ጨምሬያለሁ። ሜካፕ አርቲስት እና ባለፈው በተደጋጋሚ እናገረዋለሁ ይሄንን ነገር እዛ የጠቅላይ ሚኒስትር አብይ አህመድ እዚህ መምጣታቸውን ተከትሎ ያው ያደረግነው ዝግጅት አልተሳካም፣ በቀጥታ እናስተላልፋለን ብለን ሄደን ለካ ምንም አልተዘጋጀንም ስናስበው። ያው ያጋጥማል ያት ነገር አይደል? ከዛ ያለውን ነገር በስልክ ለማስቀረት ፈልገን በስልክ ተጠቅሞ እሱ ያሰራጫልና ከላይ ሆኖ ነው የሚቀርጸው። እሱ ትልቅ ረዥም አይደለ? ይሄ ነገር በድሮ ነው እንዲህ እየቀረጻችሁ ያላችሁት? ድሮን ኖረ ወይ እያሉ ሲጠይቁ፣ ኧረ ግድ የላቸውም እኛ ድሮን የኖረን ድሮ ነው ብለን። አድማጮች በጣም በሚገርም ሁኔታ በጣም ደስተኞች ናቸው በምስል በመተላለፍ። አንተንም ስላዩ በጣም ደስ ብሏቸዋል። ርዕዮት በዚህ መልክ ስለተከሰተ በጣም ያበረታቱ ብዙዎች ናቸው። በዚህ መልክ እንዲቀጥል ብዙዎች አስተያየቶቻቸውን እየሰጡ ነው። ትኬት ሊንኩ ተቀምጠላቸው ተቀምጦላቸዋል እና ይግዙ አይደል እንዴ?
በጣም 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 በተቋማት ግንባታ ላይ ካመናችሁ ወደ በኢትዮጵያዊነት ለኢትዮጵያዊነት ትልቅ አስተዋጽኦ የምታረግ ሚዲያ ነች ሪዮት። አንተ ስትት በጣም ደስ ወንድ ነበርች ሪዮት ነገራት። አረ እንዲገርም በአንቺ ሳራ እናቴን በጣም ወድልሽ ስለው የእናትነት ፍቅርና የሀገር ፍቅር በጣም ስለሚያያዝብኝ ሪዮትን ደግሞ ከዛ ጋር ነው ያያዝኩት። ገባኝ እሱን መች ተቃወምኩኝ። ግን አንተ ስትት እስከመጣ ድረስ ግን ሪዮት ወንድ እንደነበር መግለጽ ለማንኛውም ማስታወቂያ እንሰማና እንመለሳለን። አዎ ማስታወቂያ ሰምተን እንመለሳለን። የርዕዮት ሚዲያ ሁለተኛ ዓመት የምስረታ በዓል ደረሰ። እነሆ የክብር ጥሪ ለርዕዮት አድማጮች። ጃንዋሪ 27 ከ4 ፒኤም ጀምሮ በ3330 ኪንግ ስትሪት አሌክዛንድሪያ ቨርጂኒያ በሚገኘው ቲሲ ዊሊያምስ ሃይ ስኩል በመገኘት ለየትና ድምቅ ባለ ስነ ስርዓት ተከብሮ በሚውለው በዓላችን እርሶም ተካፋይ የሆኑ ዘንድ ተጋብዘዋል። በእለቱ ምርጥ ድምጻውያን በሙሉ ባንድ ታጅበው ኢትዮጵያዊነትን ያዜማሉ፣ ኢትዮጵያዊነትን ያቀነቅናሉ። ታላላቅ ሐሳቦች በታላላቅ ምሁራን አንደበት ይቀርባሉ። ጃንዋሪ 27 ባንዲራችንን ይዘን ኢትዮጵያችንን ስንቀኝ እናመሻለን። አድራሻው 3330 ኪንግ ስትሪት አሌክዛንድሪያ ቨርጂኒያ ነው። ጃንዋሪ 27 4 ፒኤም ላይ በዛው እንገናኝ። 3330 ኪንግ ስትሪት አሌክዛንድሪያ ቨርጂኒያ። አዲስ አበባን ትለምልም፣ ኢትዮጵያ ምንጊዜም በክብር ትኖር። የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና። እሺ እንድትደውሉ እንፈልጋለን። ስለዚህ ይኸው ከእናንተ ጋር እየተያየን እንድንቀጥል ሲባል ቁጥሩን እንዲሁ በቃል ነግራችኋለሁ። ስለዚህ የምትደውሉት በ202-415-8418 ላይ ነው። 202-415-8418 ላይ በቀጥታ በዋትሳፕ በቫይበር በኢሞ በዱዎ መደወል ትችላላችሁ። ደውሉና ኢትዮጵያዊነትን እንጨዋወት። እስቲ የአድዋ ተጓዦች እንዴት ተመለከትከው? በያሬድ ሹመቴ እየተመሩ ደብረ ብርሃን ደርሰዋል። የአድዋ ተጓዦች እኮ ነፍሴ እኮ ናቸው፣ ነፍሴ ናቸው። ጉዞውንም ሲጀመር እዛ በርዕዮት በሬዲዮ በሚተላለፍበት ወቅት ራሱ ከፍተኛ ሽፋን ሰጠው ነበር። በነገራችን ላይ አንድ ነገር ልንገራቸው አድማጮች እና ተመልካቾች፣ ይቅርታ ለካ አደግን ለካ ተመልካቾች፣ አድዋ እንደ ዘበት ያልፍ የነበረ በዓል ነው። በእውነት በጣም ያሳፍራል አይደል? እኔ እንኳን በማውቀው ብዙ የአድዋ በዓሎች እንደ ዘበት እንዲሁ አልፈዋል። እና ወደ ሚዲያው የመምጣት እድል ካገኘሁ በኋላ ያሳስበኝ የነበረው ነገር ምንድን ነው? እንዴት አርጌ ነው እንዴት አድርገን ነው እኔም ባልደረቦች የሚያሬዩት ባልደረቦችም ነበሩ እዛ አዲስ አበባ የነበሩ አብረው፣ እንዴት አድርገን ነው አድዋን በቃ ርዕስ ማድረግ የምንችለው በሚል ተነጋገርን። እና ይሄው የኢትዮጵያዊነት ሀሳብ ያላቸውን በተለያየ ሬዲዮዎች የሚሰሩ በተለያዩ ኤፍኤሞች ውስጥ የሚሰሩ የሬዲዮ ጋዜጠኞችን ሰበሰብን። እና በአንድ መልእክት ቴዲ አድማጭ አለን። እሺ ስለዚህ እሺ እሺ እንዴት እናርግ? እናገናኛቸው እነዚህ ሁሉንም እንዲሁ እያዩት ነው ምንሰራ አይደል? እዚህ ሬዲዮ ስለሆነ እንዲህ ነው። እሺ አሁን አድማጫችን አድማጫችን ሄሎ ሄሎ ሰላም ሰላም፣ ማንም በል ዳዊት ነኝ፣ እንደምን አመሻችሁ? ዳዊት ኬት ቦስተን ነው። እንዴት ነው? ሰላም ነው ሁሉ? አለን አለን። ደህና መሸ ዳዊት። ብርዱ እንዴት እያደረገ ነው ቦስተን? ብርዱ ጥሏል እንዳለ በቃ። ስኖ በስኖ ሆነናል። እሺ 7 ዲግሪ ገብተናል። ከዘክራ 7 በፋራናይት ነው በሴንቲግሬድ። ቀደም ቴዲ የገጠማት የነዋይ ዘፈን የሞከራት ነገር እንዴት ነው? ትመለከታለች? እኔ አሁን የገባሁት እኮ። አይ ምን ብዬ መሰለህ፣ የበረሃ አውሎ ንፋስ የሚል ዘፈኑ ላይ
ክትፎ ከጥሬው ሲመደብ ይልና ለብ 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 ከራቦዴ ሲልገረበብ ለብርዳንቺ ነው መደረብ ይላል። እና የዳጊ ጥያቄ ትደርባለህ ወይ ቢል ነው ብርዱ ሲመጣ ወይስ ከቀልጥሙ ነ እኔ ገርልፍሬንድ አለችኝ ያው በቃ ትደርባለህ ማለት እሷን ነው ነጠላ ነው ብለህ እንዳደረብብኝ ብላለች አስቴርም ሌሎቹም። እሺ ንገረን ልጄ። የለም በደህና ጊዜ አላዘጋጀ ሆን እስቲ ያለችውን አታውቅም እንዴ? ሰማው እሱንም እኛ ነና ይኸው እኛ ጉድ የተሰራ ነው። እኛ ነና ብርዱ ማስታወቂያ ሲሰራ እያረን ይህ ልጅ እድል ባገኘ ቁጥር ጥሪ እያደረገ ይሄንን ዝግጅት ሶስት ጉልቻ አረገ እንደማረገው እንዴ ጃንዋሪ 27 አሁን በዓል ነው፣ የሬወት ሰርግ ነው። እሱ በስር ሌላ ትንሽ ሰርግ ሊፈጥር ይፈልጋል። እሺ ግርግር አሪፍ ነው። ለሌባ ይመቻል። አረ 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 ዲም አረ ዲም እሺ ዴቭ ሀሳብህን ንገረን። እሺ መቼም ያው ሰብሰብ ሲባል ያው ኢትዮጵያውያንም ይመጣሉ እዛ ጋር እንግዲህ ያው ታዲያስ አንዳንዱ ወፎች ደግሞ አየ እርግብ ያስፈልጋል። እርግብ ያለ እርግብ መኖር ችግር ነው ወዳጅ። እንዴ ታዲያስ ያለ እርግብ መኖር ጓር ጥሩ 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 እንለቀዋለን እንግዲህ ፈተን። ግዴታ ነው ግዴታ ነው። አይ ደግ ደግ። እሺ ምንድነው አረሳችሁ? ደውል ስትል ነው ዝም ብዬ ሰምቼ። ምንም እንኳን ደወልክልን መጀመሪያ ባለፈው አውርተን ነበር። ትኬት ገዛ? ትኬት ገና አይደል እንዴ? ተው እንጂ እሁድ እኮ ነው። ያ እኮ ገና ስንቀናል። ኧረ ተው ግድ የለህም ለነገ ምናምን አትበል። እገዛለሁ። ቢጨምርስ? አይጨምርም። እሺ አይጨምርም። ባይ ዘ ወይ ምስል ሙከራችሁን ተመችቶኛል። አሪፍ ነው። ከድል በድምጽ ብቻ ሲሆን አንዳንዴ እሺ ጥሩ አይደል? እንደዚህ ሲሆን ይመቻል። በጣም ነው ማደንቃችሁ። እሺ ይለኛል። የምታነሱት አርስት በሙሉ ሀገራዊ ነው። እሺ አንዳንዴም ደግሞ ጫን ስትሉ ሰው ይደነብራል ታውቃለህ። ታዲያ ስዋርን ሊያለማች ጠንከር ያለ ነገር ስታረሱ ትንሽ ሰው እንትን ይላል እና ታቁታላችሁ ቅኝቱን። ኤኒዌይስ ደስ ይላል በጣም። እሺ በጣም ማደንቀው ፕሮግራም ነው። አይ ካን ኖት ሚስ። እኔ ከትምህርት ቤትም ሆኜ ራሱ ብሬክ ላይ ካለው አያቸዋለሁ። ደስ ይለኛል በጣም። እናመሰግናለን ዳዊት። እሺ እናመሰግናለን ዳዊት። በርቱልን፣ ሰላም አምሹልኝ። እሺ እሺ። ወደ አድማጮች በጣም እንግዲህ ዳዊትን እንዳትደርብ ብለው ማስጠንቀቂያ ሰጥተውታል። በጣም በላይቭ በመምጣታችን በጣም እንደዚህ በምስል በመከሰታችን በጣም ደስተኞች ሆነዋል። በጣም ያበረታቱን አሉ ብዙዎች። ደግመን እንድንከሰት እንደዚህ ያበረታቱን ብዙዎች ናቸው። በጣም በሚገርምህ ብዙ ሰው እየተከታተለን ነው። በቴዲ ዳዊትን አባረው ያላለ በቃለኝ ስላለ ነው መሰለኝ። እኔ ተይዣለ ስላለ ነው መሰለኝ። መባረር ያለበት እዚህ ያለ 2024 የዛሬ የምናወራው ጃንዋሪ 27 እሁድ ኢትዮጵያን እንቀኝ በሚል ርዕስ የሬዮት ሁለተኛ ዓመት ይከበራል። ኢትዮጵያዊነት ይቀነቀናል፣ ኢትዮጵያዊነት ይዘፈናል፣ ኢትዮጵያዊነት ይመደረካል። ስለዚህ እንደገና አሁን የገባችሁ ጻፉ ጻፉ ጻፉ። እለት ጃንዋሪ 27 ሰዓት 4 ፒኤም ቦታ 3330 ኪንግ ስትሪት አሌክሳንድሪያ ቨርጂኒያ። የሬዮት ሁለተኛ ዓመትን እናከብራለን። ኑና አብራችሁን አክብሩ። በኢትዮጵያዊነት ይነግሳል። ለኢትዮጵያ ትልልቅ ስራ የሰሩ እንደ አለም ፀሐይ ወዳጁ፣ ታማኝ በየነ ያሉ ምርጥ የምንላቸው ኢትዮጵያውያኖችን በዛና ለሀገራችን ላደረጉት ነገር የበኩላቸውን
ለከፈሉት መስዋዕትነት ለሀገር ላስቀመጡት ለትውልድ ላሳዩት መንገድ እናመሰግናቸዋለን። በእለቱ አዲስ አበባ ተወሳለች። ታዲያስ አዲስ አበባ በከፍተኛ መጠን ተወሳለች። አዲስ አበባያኖች ኑ እስቲ አብረን ከተማችንን እናድምቅ። ናዝሬቶች እየበሯችሁ ነው። የአዲስ አበባ ልጆች የት አላችሁ? እስቲ የጅማ ልጆች፣ የናዝሬ ልጆች፣ ጎንደር፣ ባህር ዳር፣ ደሴ የከተማ ልጆች ኑ እስቲ እንደገና የክፍለ ሀገር የገጠሩን ብትሆኑ ይሄ እኛ አዲስ አበባ ሁሉንም አቃፊ ነው ስለምንል በሁሉም ማዕቀፍ ስር ሪዮትን ከፍ አድርገን ይሄ አረንጓዴ ቢጫ ቀይ ከዚህ ጋር የምትመለከቱት ባንዲራችን እያውለበለበን እንገኛለን። ኑ እኔ ዳጊ ለዳጊ ስልት ከገዝቻለሁ የሚል ቡና በኔ ነው። ቡና በኔ ነው። ክለቡን ነው አይ ጥሬውን እሰጣለሁ። ብዙ ሰው እንደሚገዛ ስለማቅ ጋብዤ ስለማልችለው ጥሬውን አንዳንድ ጥሬ አንድ ጊዜ አንድ በጣም ግራ የሚገባ መልእክት ተላልፎ ነበር። በአማራ ቴሌቪዥን የቀረበ ነገር አይታል። አንዳንድ ጊዜ በኢትዮጵያ ሚዲያ የሚቀርብ ነገር በእውነት ነው ነገራቸው እጅግ አስገራሚ ነው። ማጣራት የለ ይሆናል ወይ የለ ኮመን ሰንስ የለ እንዲሁ ዝም ብሎ ቴሌቪዥን ላይ የሚሰጣበት ጊዜ አለ። ሰውየው ምን አለ? የስኳር መድኃኒት አግኝቻለዋል። የስኳር መድኃኒቱን ደግሞ ያገኘው ከምንድ ነው? ከቡና ነው ያገኘው። እና ምን ይላል? እያንዳንዱ የቡና ፍሬ $5 የሚሸጥበትን ሁኔታ እስከ መፍጠር ድረስ ነው በቃ የሚሆነው። አንዱ የቡና ፍሬ $5 እንዲሸጥ አደርጋለሁ፣ ምክንያቱም ከዛ ቡናው በጣም ተወዳጅና ተፈላጊ ስለሚሆን አለ። ይሄ አሁን የቀረበ ነገር በአማራ ቴሌቪዥን የተላለፈ ነገር ነው። ነገር ከዛ የሚያደርገው ምንድነው? ቤዚካሊ ቡና መፍላት ነው። ሲያፈላ ነው የሚታየው። በኋላ ተጣርቶ ሐሰት እንደሆነ ተረጋገጠ። አንድም ሌላ ዘገባ አይቼ ነበረ፣ ደመናውን በተፈለገበት ቦታ። ይሄ እንደውም ከሜቴክ ጋር አብሮ የተሰራ ፕሮጀክት ነው። ዝናብ አጠር በሆኑ አካባቢዎች ላይ ሌላ ቦታ ደመና ጠልፎ አምጥቶ እዛ ቦታ ላይ ያዘንባለሁ። ሰማይ ፈረስን ነው እንዴት አድርገህ ነው የምትልከው ሲባል ኢሜል አደርገዋለሁ አለ ደመናው። ይሄ በእውነት በጣም የሚያስተዛዝብ ነገር ነው። ሄደሽ አንዱ አስገባችልኝ እኮ ብላለች። ዳጊ ድምፅ ያምራል ግን አለች። ሸገጤ ነስ ይቅርታ ይሄ ነው ብናት እና የአድዋ ይቅርበል። እንግዲህ አድዋ እንዴት አድርገን ነው አጀንዳ የምናደርገው ብለን ተነጋገርን። እዛ አዲስ አበባ የኢትዮጵያዊነትን የምናቀነቅን ጥቂት ዝግጅቶች ነበርን፣ በተለያዩ ኤፍኤም ሬዲዮዎች ላይ የምንሰራ። ተሰባሰብንና አንድ ቲም እንያዝ፣ ጀግኖቻችን እናክብር። ስለዚህ በመልእክታችን እኮ ሚዲያውን ብንወረው አድዋን እንደገና ወደ ነበረ ትንሳኤ መመለስ እንችላለን ብለን ሞከር ነው በ2003 ወይም 2004 ይመስለኛል። እና በሚገርማችሁ ሁኔታ ሰው ሁሉም ይላል የዛሬ አድዋ ደመቃለ እንዴት ነው ይላል። ምክንያቱ ግን ሌላ አልነበረም። በየሰራንበት ጣቢያ ውስጥ የአድዋን ታሪክ በስፋት ተዘጋጅተን ስላቀረብን ነበረ። ያኔ እኛ ይሰማን የነበረው ተስፋ መቁረጥ፣ እንዴት አድዋን ያህል በዓል በኢትዮጵያውያን ጣቢያ ውስጥ የሚገባውን ትኩረት እንዴት አይሰጠውም፣ ትውልድ እንዲያውቀው እንዴት አይደረግም የሚል ቁጭት ነበረ። የሚገርመው ነገር እንደ አገር ብቻ እኮ አይደለም ቴዲሻ፣ እንደ ለአንዳ በኢትዮጵያ ብቻ አይደለም እኮ በአፍሪካ ደረጃ መስራት፣ በጥቁር ህዝቦች መካከል ከፍ አድርገን መናገር ያለብን ኩራታችን ነው አድዋ። ለዚህ ነው እንደውም ዶክተር ፍቅሬ ቶሎሳ እንደዚህ ተረት ሲፈጥሩ አረባካችሁ አድዋን የሚያህል ድል ያለው አገር ሌላ ቦታ መሄድ የለበትም፣ በቃ ኢትዮጵያውያን በደምና በአጥንት የተሳሰረበት ማአት ታሪክ ያለው ህዝብ ነው። ስለዚህ ሌላ ተረት መፍጠር አያስፈልግም። የፖለቲካ መልካም ፈቃድ ነው እንጂ የጠፋው። ኢትዮጵያ እኮ ሞልቶ የተረፈ ታሪክ ያለው ሀገር ነው። ሞልቶ የተረፈ የአንድነት ታሪክ ያለው ሀገር ነው። ሞልቶ የተረፈ የመፈቃቀር የመተሳሰር ታሪክ ያለው ሀገር ነው። ጠቅላይ ሚኒስትሩ ሰሞኑን ስለ ህዝቡ መቀላቀል አንድ መልእክት አስተላልፈው ነበር አደለ? ትላንትና በስፋት ታወራው ነበር። ይሄንን እንደውም እንደገና ተመልሼ ባነሳው ራሱ ደስ ይለኛል። እና ይሄ በጣም የተቀደሰ የጠቅላይ ሚኒስትሩን ህዝቡ እኮ እርስ በርስ የተሳሰረ ነው እንዴ! ወደ አድዋ ሰው ሲሄድ ትግራይ የሄደው ኦሮሞ፣ አማራ ወይ በሌላ ስም የሚጠራው ወታደር እኮ አናስር ወልዶ ነው የሚመጣው ስላሉ አንዳንድ የትግራይ አክቲቪስቶች በተሳሳተ መልኩ እየተረጎሙ ሲጽፉ አይቻለሁ። ይሄ በጭራሽ የተገባ ነገር አይደለም ብለን
ተቃውሞ ነበርና ምንድነው ያሉት የሚለው ላሰማቸው ፈልጌ ነው። በዛሬው እንዲሁ በመሰል ከመጣናይ ጋር ብዬ ነውና ይሄን ነበር ያሉት ጠቅላይ ሚኒስትሩ። እንደው ጥናት ያልተደረገበት ነገር መናገር ችግር የሆነብኝ ነው እንጂ ትግራይ ከአድዋ ከሚኒሊክ ጊዜ ጀምሮ በነበረው ውጊያ ብዙ የመሃል ሀገር ሰዎች፣ ኦሮሞዎች፣ አማራዎች ወደዛ ስለሚሄዱ በኋላም 30 ዓመት ከኤርትራ ጋር በነበረው ውጊያ አሁንም በቀደም ፎር ዘ ላስት 20 ይርስ ወታደሮች ስላሉ ስንት ፐርሰንቱን ኦሮሞ ትግራይ ውስጥ ብትል ዲኤንኤ ይለየው አስቸጋሪ ነገር ነው። እንደምናስበው አይመስላችሁ። እዛ ሄደው አድዋን በሚሊ ጊዜ ሊዋጋ ሄደው ሰው ዝም ብሎ ደርሶ አልተመለሰም። አንድ 10 ወልዶ ነው የመጣው። እንዲህ ነበር ያሉት ጠቅላይ ሚኒስትሩና ይሄ እጅግ ትክክል ነው በጣም። ህዝቡ እርስ በርስ የተቀላቀለ የተሳሰረ የተዋለደ የተጋባ ነው። በጦርነት ብቻ አይደለም፣ በንግድ በጋብቻ በስደት በተለያየ ነገር ምክንያት እርስ በርስ የተቀላቀለ ህዝብ መሆኑን በውበት ስለገለጹልን ጠቅላይ ሚኒስትሩ እናመሰግናችኋለን እያልኩ ነውና ይሄ የኢትዮጵያዊ ትስስር ከሚገለጥባቸው መድረኮች አንዱ አድዋ ነበር፣ አድዋ ነው አሁንም። ስለዚህ ለዚህ ነው ኢትዮጵያዊነት የትላንት የአባቶቻችን የመኖር ዋስትና ማለት የመኖር ምክንያትና ህልውና፣ የዛሬ የኛ የመኖር ዋስትና፣ የነገ ደግሞ የመጪዎቹ ተስፋና የመዳን መንገድ ነው ምንለው። እሺ፣ እኔ በሚገርም ሁኔታ ስለ አድዋ ራሴ ምስክር ልሆን የምችልበት አንድ በጣም አጋጣሚ አለኝ። የሚገርም በምሰራበት መስሪያ ቤት ውስጥ የስራ ባልደረቤ ናይጄሪያ ያለ እና ከቀድሞ ምሰራ በመስሪያ ቤት ነው በእርግጥ በተመሳሳይ እርከን ደረጃ ያለን ነጭ የዚህ ሀገር ተወላጅ የሆኑ የስራ ባልደረቦቻችን ቢሳሳቱ እንኳን ልክ አይደላችሁም ለማለት ይከብደው ነበር እና ሲጠሩት አቤት የሚልበት መንገድ ሰር እያለ ነው እና በቃ በጣም በአክብሮት ነው የሚጠራቸው። ይገርመኝ ነበር። ማክበሩ አይደለም ትልቁ ችግሩ፣ ያ ግን የፈጠረበት የቀኝ ግዛት ውጤት እንደሆነ በደንብ አይ ነበር። መብቱን ለማስከበር እንዴት ይከብደው እንደነበረ አይ ነበር። እኛ በባህሪያችን ትንሽ ጭምት ስለሆንን ትንሽ ወደኋላ አፍረት ነገር ስለሌለ ቁጥብነት ስላለን እንጂ ፍራቻ በደማችን የለም። በቆዳችን ከለር እንደተበለጠን አይሰማንም። እና ይሄ የአድዋ አያቶቻችንና አባቶቻችን የሰጡን ውለታ መሆኑን ይሄ አሁን ለኔ በደንብ ይስማኛል። ማከብሩም በዛ መንፈስ ነው። አመሰግናለሁ ነው ማለትቸው ዛሬ ትናንት ለከፈሉት ዋጋ ማለት ነው። ይሄንን በስጋዳ ለማቀረብና እነሱ የራሳቸውን ሚና ተወጥተው አለፉ፣ እኛ ደግሞ የሚገባንን መስራት እንድንችል ኢትዮጵያዊነትን ከፍ የሚያደርግ መገናኛ ብዙሃን ያስፈልገናልና ለዛ ነው ከኛ ጎን እንድትቆሙ እንፈልገው ለማለት ነው። አስተያየት አራምብላቸው ተው እየጠበቅናችሁ እኮ ነው። እሺ፣ በአጋጣሚ የሙከራ ስርጭት ላይ ስለሆንን ያው እንግዲህ ቪዲዮንም ምኑንም ቼክ ማድረግ ወጥቼ ይጠበቅብኝ ነበርና ወጣ ብዬ ነበርና አይ የሲርክ ብቻ ሳይሆን ለሽንት ነው ወይ ብሎ ይጠየቀኛል። የብስልጣጣ እኮ የብስልጣጣ አይደል? ቪዲዮንም ያው ኮንትሮል ማድረግ የሚጠበቅብኝ ስለሆነ ነው እና የብስልጣጣ ይሄ ነው። በጣም ፍቅሩ ሚኒሊክ ተወልዶ በአነስ አጋሻ ግብሩ እንቁላል ነበር ይሄን ያበሻ ብሏል። አንዱ በግጥም ይሄን ጊዜ ያበሻ ብሏል እና የሙከራ ስርጭታችን ይበረታታል እንቀጥሉ ብሏል። ቴዲ ፍቅሬ እየተሞሸረ ነው ወይ የትሄደ በሚል ተጠይቋል እና ቴዲ ፍቅሬ የትሄድክ ቴዲ ፍቅሬ እየተጠበክ ነው እና በጣም ለለለለለል ያላለ ጀማሬው የፍጻሜያችን ምልክት ነውና ንበርታ ብሏል። ሰለሞን ወልደ መድን ነውና ሰለሞን ወልደ መድን የሪዮተሰብ ተባባሪ አዘጋጅ ነው። በጣም ጥሩ መጣጥፎችን እየላከ ያለው ወንድማችን ነው። አድማጮች እናንተም የሚነገር የሚሰማ ሐሳብ አለን ካላችሁ ለበሪዮት ለተሳተፉ እናበረታታችኋለን። ሐሳባችሁን ኢሜል ልታደርጉ ጻፋችሁትን የኖራችሁበትን ከተሞቻችሁን መንደሮቻችሁን ኢትዮጵያዊነታችሁ ምን እንደሚመስል እናንተ ከለሮቻችሁ ላኩልን። እስቲ ደውሉልን በ202-415-7418 ላይ በ202-798-0006 ላይ እንደገና ደግሞ አለ በ202-415-7418 ላይ ምን ነው
አይ ዛሬ በጣም ብዙ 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 ኮሜንት የመጣብኝ ስለሆነ ብቻዬን አልቻልኩት። በጣም አንዳንዱ ጥሩ አድርጎ ነው እያስገባልኛል። አንተ አድናቂዎች በጣም እኔ እስቲ ያደነቀ አንዳንድ ጥቄ ግዙለትና እስቲ የእናንተ የቴዲን አድናቂዎች ማንበብ የሚጀምረው ጥቄት ገዝቻለሁ የሚል ሲኖር ገዙልኝ እኮ እንደገና ግን ግዙልኝ። ሌሎቻችሁ የገዙት ገዝተዋል፣ በጣም አመሰግናለሁ በእውነት ኮርቼባችኋለሁ። እስቲ ግዙ ደግሞ። ይህንን መልእክት ሰምተን ደግሞ ጥቂት ዞር ብለን እንደገና እንመለሳለን። የኢትዮጵያ የመረለች ሰብሎ አሁን ደግሞ ቦተራ የሆነለች ሞሎ ኢትዮጵያን እንቀኝ ኢትዮጵያዊነት ትላንት የአባቶቻችን የመኖር ትርጉምና የመሰዋትን ምክንያት ጅቦታ ቅዱስ ቦታ ናት። በእግዚአብሔር ቃል የታነጸች ናት። በሰው አይደለም። ዛሬ እኛ የደም ውርስና የህላዊ ዋስትና የምናባችን ፈጣሪ የምናባችንም ንግሥት እርሷ ራሷ ምናባችን የሆነች ኢትዮጵያ ሁሌም ዘውትርም ትኖርልን። ነገም የሚውጮቹ የመዳን ተስፋ ነው። ታዲያ ይህ ታላቅ ማንነት ታማኝ ድምፅ ይሻል። የሚሰብከውና የሚያስተጋባው ይፈልጋል። ረዮት ይህን ቅዱስ ተልእኮ እየከወነ ይገኛል። ስመ ጥሩ ጀግና ጠላታቸውን ሲያጠቁ ቆይተው ሕይወታቸውን ለውድ አገራቸው ነጻነት አሳለፉ። ረዮት ለሁለተኛ ዓመት የምሥረታ በዓሉ ጋብዟቸዋልና አትቅሩ፣ ጠርቷቸዋልና ከጎኑ ቁሙ። መቼ? ጃንዋሪ 27 2019 ከ4 ፒኤም ጀምሮ። የት? ቲሲ ዊልያምስ ሃይ ስኩል ኪንግ ስትሪት አሌክዛንድሪያ ቨርጂኒያ። አዲስ አበቤነት ይለምልም። ኢትዮጵያ ምንጊዜም በክብር ትኖር። ክብረሽ ከፍ ይበል ከሰላምሽ ጋራ። ያራ ያልገባኩ ነበርኩ እንዴ? ያው ላንተ ሪፖርት ያደረኩ እንደሆነ ጥሩ ነው። ጥሩ እዚሁ ሪፖርት አድርግላቸው አንዳንዶቹን። እሺ በተሰበቱ ራስ ቢጋብዘናል። ያ ሲልቨር ስፕሪንግ ያላችሁ ቢሮ ነው። እዚህ ሲልቨር ስፕሪንግ ምትኖሩ ወደ ሬዮት ቢሮ ዳዊት ንጉሴ ዌልካም ብሏል። ኦልድ ፍሬንድ ብሏል እና ኦልድ ፍሬንዱ ነው መሰለኝ። እንዴት ነው ነገሩ? አዎ ለሆን ይችላል። የት ነው ያለው? እስቲ እሱ ከሆነ ዳዊት ንጉሴ ያው እንግዲህ የት አካባቢ እንዳለ ቼታረና ደውል ወይ ጻፍልን። በእርግጥ ያሰብኩ ዳዊት ከሆንክ በጣም ደስ ይለኛል። እና ከደወልክ ደግሞ አንድ የሚገርም ነገር አሰማለሁ። ሰይድ በሜንስቴ የተጠየቀው ጥያቄ አልተመለሰም ለምን ይሆን ይላል። በሜንስቴ የተጠየቀው ጥያቄ ምንድነው? ብዙ ጥያቄዎች ስለተጠየቀው ስላልተመለሱ። ማን የጠየቀው እንግዲህ? ማን ነው ጠያቂው? የተጠየቀው ጥያቄስ ምንድነው? ያልተመለሰው ጥያቄቱ ነው። አዎ እሱ ይታወቃል። አዎ እሺ። በሜንስቴ የተጠየቀው ያልከው በዲሲ የተጠየቀው ከሆነ የጠየኳቸው ሶስት ጥያቄዎች ከሆነ ጥያቄዎቹ ተጠይቀዋል። ያው እንዳያችሁት መልሱ ግን እስካሁን አልተመለሰም። እየተጠበቀ ነው። በተግባር ከተመለሶ ካየሁትም በጣም ደስ ይለኛል። ቴዲያችን የዜጋ ጸሎት በልል ያለ አለ። የዜጋ ጸሎት እናሰማቸው እዚሁ እያለን ወይ እንግዲህ እንደምታዩት ስራውን የምንሰራው በጋራ ነው። እየተመለከታችሁ ነው በምስል ማነው በድምጽ ብቻ ስንሰራ የነበረው ይሄንን ይመስል ነበረ። በምስል ሲሆን ደግሞ እንደዚህ ነው። ስለዚህ አሁን አጫውትላችኋለሁ የዜጋ ጸሎትን። እዚሁ እያለን አይደለ? እዚሁ እያለን ሳንወጣ። እነሆ የዜጋ ጸሎት። እርሷ በለገሰችን ልብ ውስጥ እርሷው የተቀረጸችበት እርሷም በፈተለችው ማንነታችን ድርና ማግ እርሷው የተሸመነችበት ኢትዮጵያ ሁልጊዜም ትኖርልን። ከየሰሞንኛ ግርግርና ከባለዘንጎች ቁርቁስ በላይ የሆነች ኢትዮጵያ፣ ከፖልታኪዎች ሴራና ከተዛነፈ ትወራ በላይ የሆነች ኢትዮጵያ ሁልጊዜም ትኖርልን። ጥላነቷ ከአውሬ የሚታደግ፣ ቤትነቷ ከሰውነት ቁር የሚከልል፣ ስበትነቷ ልጆቿን የሚያዋህድ አበቅ የለሽ ኢትዮጵያ ሁሌም ለዘላለም ከፍ ትበልልን። በድህነቷ ከእናትነት የማትፋቅ፣ በዘረኝነት ድቤና በጠባብነት ነጋሪት የማትሸበር፣ በአምባገነን ጭነት የማትቀጭ፣ በሚፈራረቅ ውዝግብና ጦርነት መሠረቷ የማይናወጥ፣
አለች እስካልን ድረስ ያለች የመናባችን ፈጣሪ የመናባችንም ንግስት እርሷ ራሷ መናባችን የሆነች ኢትዮጵያ ሁሌም ዘወትርም ትኖርልን አሜን። እሺ ይሄውና እንግዲህ ጸሎታችን ተመስላለች። ሁላችሁም ብት ሐሳቡን ብትይዙት በጣም በጣም ደስ ይለኛል። የምንሰራው ለዚህች ኢትዮጵያ ነው ለማለት ነው። ኢትዮጵያነታችንን ከፍ ምንወድበት ነው። ይሄ እኔ እዚህ ጋር ጸሎት ልቤ ውስጥ ነው የተቀመጠውና ሪዮት እንደመጣ ያደረጉኝ አንዳንድ በጣም አንኳር አንኳር የሆኑ ዝግጅቶች ነበሩ። አንዱ የበረራ ነው። በቃ በረራ ማይቀርስ በረራ በቃ ውጤቱን አየው። በቃ ምን ያህል ተነቃነቀ። አዲያስ አሁን ደግሞ በሁለተኛ መታ ባላችን ላይ ፕሮፌሰሩ ይገኛሉ። በረራ ትወሳለች። የበረራ መጽሐፍ እየተዘጋጀ ነው። እየመጣ ነው። ተዘጋጁ ለሱ ተዘጋጁ። እሺ ያ ፈጣሪ ሀገራችንን ይጠብቅ ይላል። ወቴዲሻና እና መሰግናለን። ኑርልን ያሉ ሰዎች ብዙ አሉ። እድሜ ይስጥህ ያሉ አሉ። ላንተና እሺ አመሰግናለሁ። ሪዮትን ያለችን አንደ ኢትዮጵያ ለዘላለም ትኑር ያላሉና በጣም በምስል ስላዩን በጣም ደስተኞች ይሆኑ በጣም ብዙዎች ናቸው። ና አንተ በጣም ያው እንግዲህ ወዳጆች በዚህ አጋጣሚ ስላዩ በጣም ደስ ብሏቸዋል። ሳይ በጣም ደስ ብሎኛል። ለም ደስ ሰላላችሁ ድምጽህን አከራየኛል አለ ምን ሊያረግበት እንደሆነ አላቀም። ባለፈው አንድ ወዳጃችንን ስምሽን አውሽኝ አላት። አንዱ ዴ መስለት መልሰው አለች መስለት መልሰው እህታችን እዚህ ጋር ሄለን ዘውዴ የምትባል ልጅ ስለ ሱዳን ሪፊጅ የጠየቀችን ጥያቄ ያለ ቅዳሜ በዜና መጽሔት ላይ ስለ አዲሱ አዋጅ በሰፊው አውርተዋል። ተመለሽ እና ዩቱብ ላይ ፈልግሽ አዳምጪው። ሰብስክራይብ አሁን። እሺ እሺ ቀጥል። እኔ እስከማነብ ድረስ እስቲ አልበሽር የሚተርፍ ይመስላል በዚህ ሁኔታ ኒው እንግዲህ ሁኔታውን እና ቴዲው ብርዱ እንዴት እያደረጋችሁ ነው የሚል ጥያቄ ተጠይቋል። ብርዱም ያው በጣም አንገላቶኛል። አድማጭ አለን። ዋው ተቀበለ። ሰካ ሰላም አድማጫችን አለ እንበል። ሆላ ቡናስ መቼ ጤና ይስጥልን ያስብለናል። ሰላም ናችሁ እንዴ? እንዴ ሰላም ነው። እንኳን አደረሳችሁ። እንኳን አብሮ አደረሰን። ይታገሱ ዘውዱ። የት ነው ያለው በአሁን ሰዓት? ኖላሄት ጉሁ ዘይት መም ይላል መጽሐፍ። የማንቀላፋት ጉረኛ እንደምን ናችሁ? ከአዲስ አበባ ይታገሱ ዘውዱ። ከአዲስ አበባ ሰላም ነው። ዋን ኦፍ ማይ ፌቨራይት ነው እኮ ይታገሱ። ለኔ እኮ በጣም በጣም ፌቨራይት የዜና መጽሔት ተካፋይ። በጣም ለኔ እነት የሚሰጠው አስተያየት በጣም ይገርመኝ ነበረ። እሺ ማልበል አድማጭ እንደተባለው ማልበል አስተናጋጅ ይላል። ዳግም ተስፋዬ ይባላል። እሱ ስሙን እስኪያስታውሰው ድረስ ነው የነገረኝ። ወይ ጉድ! እኛ ካረጀን በኋላ ብለዋል አሮጊቷ። እኔ አቁፈጣን በኋላ ስንት ሰዓት ሰዓት የሆኑ ወጣቶች ተሰብስበው ሰላም ናችሁ? ስማ፣ ዛሬ በምስል ሙከራ እያደረግን ነው። እውነት? ያ አሁን እኛ እየታየን ያለበት ሁኔታ ነው ያለው። አልልህም መቼስ ያለበት ሁኔታ ነው ያለው የሚባልበት ሀገር ነው የሄድከዋል። አሪፍ ነው። ጥሩ ሙከራ ያካሄዳችሁ ነው። እንዴት ናችሁ? ሰላም ነው ሆይ? ቴዲ ደህና ናችሁ? አለን። ይታገሱ ከበረራ ነው የደወልከው እያሉ ነው። ከበረራ ነው የደወልከው ይሏል አድማጮች። አዎ ከበረራ ከአዲስ አበባ ከቸገር። እሰይ በቀደም ሻሼ ነበርክ ለጥምቀት። አዎ ሻሸመኔን ጥምቀት ድምቅ አድርገን
በሚገርም ሁኔታ ክብረ ነው ነው የተመለስ ነው። ሻሸመኔ ዘ ካለር ኦፍ ኢትዮጵያ ብለን እንዴ? አዎ መልፋት አለባችሁ። በጣም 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 መወከር አለባችሁ። ያ የነበረው ምስል ትንሽ ብዙ ሰው ረብሾ ነበር። ለማንኛውም ኢትዮጵያዊነትን በተመለከተ ግን ምን ነገር ይቴ ለኔ በጣም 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 በቼስ ተስፋይንም ያለበለም ነገር ነው ያየው። እስቲ እሱ ላውራኝ። አዎ እሱ ነው የሚገርም ነገር። ኢትዮጵያዊነት እፍ ቢሉትም የማይጠፋ አመድ ቢያለብሱትም የማያንቀላፋ ጊዜና ሁኔታ ጠብቆ እየተንቀለቀለ ሊያጠፉት ሊደፍቁት በሞከሩ ቁጥር በምልአትና በጉላት በጅግንነት በጉላት መልሶ የሚነሳ የሚቀሰቀስ ማንነት እንደሆነ ነው የሚነግረኝ። በጣም የሚደንቅ ነበረ በእውነት። ኢትዮጵያዊነት የአንድ ሃይማኖት የአንድ ብሔር ወይም ዘውግ መገለጫ ሳይሆን በዛች ምድር ላይ የተፈጠሩና የሚኖሩ ህዝቦች ሁሉ የጋራ ማንነት እንደሆነ የሚገልጽ ነው። በትክክል በትክክል። በኦሮምኛ ሲጨፈር የኢትዮጵያ ባንዲራ አገልድመው የሰላሌ ልጆች ድምቅ አድርገው ሲጫወቱ የነበረው፣ ወላይተኛ ድምቅ ብሎ ሲጫወቱ የነበረው፣ አማርኛ፣ ጉራጊኛ ከመንፈሳዊ መዝሙሩ በተጨማሪ ማለት ነው። እና እኔ አጋጣሚ ከተራው ከአርብ ጀምሮ እስከ እሁድ ነበረ እስከ ቅዱስ ሚካኤል ተመልሶ ወደ መንበረ ታቦቱ ወደ ስፍራው እስኪመለስ ድረስ የነበርኩትና በጣም የሚገርም ነበር። አንዳንዶቹን እንዲሁ በተቻለኝ አቅም በግል ፌስቡክ ላይ ቪዲዮዎቹን ለመለጠፍ ሞክሬያለሁ። እና የሚገርመው ነገር ሻሸመኔ ላይ ብቻ አይደለም፣ ጅጅጋ ላይ ብዙ ነገሮች ሆነዋል ባለፉት ወራት። ብዙ ክርስቲያኖች በቤተ ክርስቲያን ውስጥ ታርደዋል፣ ተገለዋል። አንዳንድ አካባቢዎች ባንዲራ ኢትዮጵያ ባንዲራ ማየት አንፈልግም የሚሉ ወገኖች ነበሩ። ግን ኢትዮጵያ ከነ ካርታዋ መስቀሉ አረንጓዴ፣ ቢጫ፣ ቀይ ተሰርቶ ወጥቶ በክብር ተጸባርቋል እና ደስ የሚል ነበረ። እኔ ልጠይቃችሁ እንጂ ዝግጅት እንዴት ነው? ሪዮት ዝግጅት ተጠናክሮ ቀጥሏል። ጠይቃችሁ ዝግጅት እንዴት ነው አልኩኝ። ዝግጅት ተጠናክሮ ቀጥሏል። በጣም እንግዲህ የምንችለውን ሁሉ እያደረግን ነው። ጃንዋሪ 27 የሪዮት ሁለተኛ ዓመት ይከበራል። አድማጮች ይኸው ጠይቅ እስቲ ለእኔ ስንት ትኬት ተገዛልኝ? ጠይቅ እስቲ ጠይቅ። አምና እኮ ብዙ ማን ነው አሌክስ ገዝቶልኝ ነበረ። እሺ የሱፍ መሐመድ ነው ከሳውዲ አረቢያ ገዝቶልኝ ነበረ። የሱፍ ድምፁ አልተሰማም። የት ነው ያለው የሱፍ? ይልቅ የሱፍ ድምፁ ጠፍቷል። የሱፍ የት ነው ያለው? ትፈለጋለህ እና አይ በጣም አንዱ ለሶስት ትኬትማ በስሜ ሊገዛ ይገባል። እኔ ሀያ ትኬት ካልተገዛልኝ አልገባም ብዬ እኮ ሀያ ትኬት ተገዛ። በጣም ብዙ አድናቂዎች እንዳሉት እያየሁ ነው ኮመንቱ ላይ እና በጣም ብዙ ሰዎች ይት እንዴት ነው አዲስ አበባ ይለዋል። በጣም ብዙ ስለ ይት እየተናገሩ ነው እና ስለ አንተ ብዙ ነገር እያሉ ነው። ትኬት ግዙ፣ ትኬት ግዙ፣ ታገሱ ነው ያላችሁ። ትኬት ግዙ። የጠየቀ ጥያቄ አለ ግን ሰለሞን ተጥቀፈተነውን ሰው ሳፈታን የገባው ያላል እና ቀበቶ ሁሉ ፈትቼ ነው የገባው። አንተ መመሪያን ከጀዋር የተቀበልከው ማለት ነው። እና እንደውም ማን አለኝ ታዲያ አሁን እዚህ ጌታ ስቴት አክተሮቹ በጣም እኔ አንተ ነበረ የሚፈራው በኢትዮጵያዊነት ድሮ መንግስት ነበረ የሚፈራው። አሁን ትናንሽ መንግስቶች ናቸው። አባት ወር ቢሆኗል ሽሮ ስንት ገባ ያለ ሰው አለ ይቴ ስጋ አልጠየቁም። ለምንድን ነው ግን ስጋ አልጠየቁም? ደፋችን ደሞዝ እንዳጨርሰው ልበለው። አይ ደስ ይላል። አዲስ አበባ በጣም ድሮ ከማውቀው አዲስ አበባ አይደለም መላው ኢትዮጵያ ድሮ ከማውቀው ኑሮ በጣም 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 ተወዷል።
አው ሲሪየስሊ በጣም ነገሮች አዋል ብዙ ፋክተሮች ይኖራሉ። የህዝብ ቁጥሩ መጨመር ሊሆን ይችላል፣ የምርት መቀነስ ሊሆን ይችላል፣ ሌሎች ሌሎች ነገሮችም ይሆናሉ። ግን አይደፈርም ህይወት። አው እንግዲህ ከባድ ነው፣ ከባድ ነው ይገባል። እንግዲህ ያ ያሬድ ከትል እንደተማረው እህ ከዜሮ ተነስቶ እንግዲህ ፍብሎ መሬት መነሳት ያሬድ ቅዱስ ያሬድን ማለት ነው አይደል? ቅዱስ ያሬድ ነው። ያሬድ የትኛውን ብለን ያሬድ ሹመቴ ብለን የአድዋ ልጅ የአድዋ የጉዞ አድዋ ደስ በሚል ሁኔታ ያቀጥሏል። እና አይ ድንቅ ነው። ገርጂን እንድትጽፍ እየጠበቅንህ ነው ጌታዬ። አረ እኔ ሻሸመኔ ቁጥር ሁለት መጀመሪያ ጽፋለሁ። አሁን እኮ ጻፋ። ከዛ ገርጂ ተጽፋለ። እየተጠበክ ነው የሚጠየቁ። ስቱዲዮ ደግሞ ሄድክ እና በጣም ውብ ጨዋታ እንዳረክ ተመልክቻለሁ። እንዴት ነበረ እዛ የሬዮት አዲስ አበባ? የሬዮት አዲስ አበባ በጣም የሚገርም ጥሩ አደረጃጀት ያለው ነው። ብዙ እንደናንተ ሮጥ ሮጥ ብለው ዜን መሸት ሲል የት ላምሽ የሚሉ አይደሉም። ከጠዋት እስከ ማታ ያሉና ይህንን ለማድረግ ከሆነ ደግፉ ነው የምንለው። በእውነት በጣም ዴዲኬትድ ሆነው ረጅም ሰዓት የሚሰሩ ልጆች አሉና አይ በቃ ከጀርባ ለካ ይህን ያህል ጦር አለን ብዬ ታዲያስ እንዳስብ አድርጎኛል። ስቱዲዮ ገብቼ ብዙ ፕሮግራም አሳጥፌ ሁሉ ሶስት ሰዓት ሙሉ ነው የተቆጣጠርኩባቸው። እነሱም ለመጠየቅ አልሰነፉም፣ እኔም ለመመለስ አልቦዘኑም። አይ በጣም ጥሩ ነው። ስለዚህ የርዕዮትን ሁለንተናዊ ክንውን መደገፍ እንዲቻል በአዲስ አበባ ውስጥም ኢትዮጵያዊነትን ለመስበክ የሚቻለን ሁሉ እያደረግን ነው። እዚህም የምናደርገውን ታውቃላችሁ። ይቴም የኛው የራሳችን ባልደረባ ነው እንደምታውቁት፣ አሁን አዲስ አበባ ሄደዋል። ስለዚህ ይህንን ሁኔታ በተሳካ ሁኔታ ማድረግ እንድንችል አሁን በያላችሁበት ሆናችሁ ትኬት ግዙ፣ የምትችሉትን ያህል አስተዋጽኦ አድርጉ። ኢትዮጵያዊነትን በቴሌቪዥን በሳተላይት ቴሌቪዥን ሳይቀር ወደ የቤቱ መስበክ እንድንችል ድጋፋችሁን እንጠይቃለን እያልኩ ነው። ምንም ጥያቄ የለውም፣ የግድ ነው። እንግዲህ ያለ አድማጮቻችን ያለ ሮታውያን ማንም የለንም እና አዎ ሁሉም የበኩሉን ድጋፍ ቢያደርግ በጣም መልካም ነው። ለወደፊቱም አንደኛ ሁለተኛ ዓመት ብለን እንዳከበር ነው 20ኛ 30ኛ ብለን ማክበር እንድንችል የአድማጮቻችን የተመልካቾቻችን ድጋፍ ወሳኝ ነው። ከዛ ባሻገር እኛ ኢትዮጵያውያን የምንታማበት አንድ ታሪክ አለን። እሱም ተቋም ገንብቶ ማቆየት አለመቻል ነው። ግን ይሄንን ታሪክ ሰብረን በቀጣይ ለትውልድ የሚተላለፍ ስራ መስራት የምንችለው እርስ በርስ መደጋገፍ እና መስራት ስንችል ነው። እውነት ነው። እንግዲህ በጠዋት ድምፅ ይሄን ያህል መልእክት ካስተላለፍኩኝ አይ ጥሩ ነው። እንደውም የጠዋት ድምፅ እንደሆነ መነገራቸው አንዳንዶች ጌታቸው አሰፋ ከኋላ ቆማለሁ እያሉ እየጠየቁ ነበርና ድምፅ ትንሽ እንትን ቀዝቀዝ ያለው ጌታቸው አሰፋ ከኋላ ቆማለሁ እያሉ እየጠየቁ ስለነበር የጠዋት ድምፅ እንደሆነ ነገራቸው። ገና ማለዳ ነው፣ ማለዳ ነው። ገና ወሳኝ ጫጫ ነው። የሪዮስ ነገር ሆኖብኝ ነው። እሺ እቴ በጣም እናመሰግናለን። እንግዲህ የቀረ እንቅልፍ ካለ ቀጥል። አይ መልካም በዓል። እንግዲህ በዕለቱ ደግሞ እንደዚህ መልእክት ማስተላለፍ የምንችልበት አጋጣሚ ከተፈጠረ እንኳን አደረሳችሁ። ደግሞ ለሶስተኛ ዓመት በሰላም ያደርሰን ብለን እንመራረቃለን። ደግ ጥሩ ስራ እየሰራችሁ እንደሆነ ከርቀት እከታተላለሁ። እግዚአብሔር ይርዳችሁ። አድማጮቻችንን በያሉበት እግዚአብሔር አቅፍ ድግፍ አድርጎ ያቆይልን። ካለነሱ ማንም የለንም። እውነት ነው፣ እውነት ነው። አዎ እንግዲህ አሁን እዚህ መተን ከዘራ ምናምን ይዘናልና ምርቃቱ ላይ እኔ እኮ ሰማ ስድስት ሰባት ሰዓት በራ የሄድክ ነበር የመሰለኝ። ስድስት ሰባት ዓመት ጨመርክ እንዴ? አረ በእናትህ እኔማ ሰባት ዓመት ቀነስኩኝ። አንተ ጋ 2019 እኔ ጋ 2018 ቀንሻለሁ። ወይስ ከዘራ ኦነግና ቪዲዮ ለማስታረቅ ነው? እንደዛ ነው። እሺ የሙሴ በትር ነው ብለት ትቀይረዋል።
በጣም እናመሰግናለን ኢቴ። አይ እንደዛ ነው። በሉ በርቱ፣ መልካም ጊዜ ይሁንላችሁ። አሜን አሜን። እሺ ቴንክ ዩ ታገሱ። እስቲ ይሄንን መልእክት እናሰማና እንደገና ተመልሰን መጣለን። ይስ ኢትዮጵያን እንቀኝ አገርማው የነጻነት ዋንጫ በቀይ የተገጠ ባለንጓዴ ቢጫ። ኢትዮጵያዊነት ትላንት የአባቶቻችን የመኖር ትርጉምና የመሰዋት ምክንያት ጅቦታ ቅዱስ ቦታነት በእግዚአብሔር ቃል ላይ ታንጸይናት በሰው አይደለም። ዛሬ እኛ የደሙርስና የህላዊ ዋስትና የመናባችን ፈጣሪ የመናባችንም ንግስት እርሷ ራሷ መናባችን የሆነች ኢትዮጵያ ሁሌም ዘውትርም ትኖርልን። ነገም የሚውጮቹ የመዳን ተስፋ ነው። ስላዶ ጣያለችን አባለሉት። ታዲያ ይታላቅ ማንነት ታማኝ ድምጽ ይሻል። የሚሰብከውና የሚያስተጋባው ይፈልጋል። ርዕዮት ይህን ቅዱስ ተልእኮ እየከወነ ይገኛል። ስመ ጥሩ ጀግና ጠላታቸውን ሲያጠቁ ቆይተው ሕይወታቸውን ለውድ አገራቸው ነጻነት አሳለፉ። ርዕዮት ለሁለተኛ ዓመት የምሥረታ በዓሉ ጋብዟቸዋልና አትቅሩ። ጠርቷቸዋልና ከጎኑ ቁሙ። መቼ? ጃንዋሪ 27 2019 ከ4 ፒኤም ጀምሮ። የት? ቲሲ ዊሊያምስ ሃይ ስኩል ኪንግ ስትሪት አሌክዛንድሪያ ቨርጂኒያ። አዲስ አበባነት ይለምልም። ኢትዮጵያ ምንጊዜም በክብር ትኖር። ክብርሽ ከፍ ይበል ከሰላምሽ ጋራ። ስምሽ ከፍ ይበል ከፍ ይበል ከሰላምሽ ጋራ አለን። እውነት ነው። ስሟ ከፍ ይበል ከሰላሟ ጋራ። ጤና ይስጥልን። ሄሎ ስሟ ሰላም። እንዴት አላችሁ? እንዴት አመሻችሁ? እንዴት ነሽ? እንዴት ነሽ? ደህና ነሽ ወይ? እንደምን አደርሽ? እግዚአብሔር ይመስገን። በዚህ ሰዓትማ ነውር ነው። አትምጡ፣ ተው። አቅሌን ትነሱኛላችሁ። ማዚ ከዱባይ። አቤት። ዱባይ ነው አቡዳቢ ነበር ይሄ ነገር? አቡዳቢ ነው የምኖረው። እሺ። ስትሳሳት ዝምት ያለሽ? አይ ያው ሁለቱም አንድ ነው የከተማ ለውጥ። እሺ። እንዴት ነሽ? ደህና ነኝ፣ እግዚአብሔር ይመስገን። እውነት በዚህ ሰዓት ጧት ጧት ያው ኃይል በድባችሁ ቀን ለመባረክ እና አርፍደሽ ነው የምትተኙ እንዴ? አይ እነቃለሁ፣ ግን ያው በዚህ ሰዓት ልጆች ወደ ትምህርት ቤት የሚሄዱበት ሰዓት ነው፣ ስራ ሰዓት ነው እና ሪዮት ኦንላይን ሆኖ እኔ አቅሌን ነው ማታ። ዛሬ የምስል የሙከራ ስርጭት እያደረግን ነው፣ ለዛ ነው በዚህ ሰዓት የተገኘ ነው። አዎ ደግም፣ እንዴት ነህ? አይ ደህና ነሽ ወይ? አለሁ። እኔ በጣም እንደዚህ አልጠበቅኩም ነበር እና የሆነ ገዘፍ ያለ ጠቆር ያለ ሰው ነበር ያሰብሽው? እንዴት ሆኖ ተገኘ? አይ ትንሽ ቀጠን ይላል መሰለኝ፣ ያው ድምፁ ጋር ብዙ። እሺ ብዙ ኢትዮጵያዊነት ውስጤ ስላለ ነው ድምፅ የወፈረው። ሲጋራ ስለሚያጨስ አረበ ናናቴ ስም ማጥፋት ዘመቻ እዚሁ ቁጭ ብዬ ስም ማጥፋት ዘመቻ። እሺ አይ በጣም ደስ ብሎኛል እውነት ከፍ ስላላችሁ በጣም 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 ደስ ይላል። እና ደግሞ አንድ ጥያቄ ጠይቄያለሁ። ምንድን ነው ሪዮት ሪዮት የምትይው? እና ምንድን ነው ለምንድን ነው ብለ ሪዮት? እኔ ራሴን ከተጠያቂነት ለማምለጥ ነው ብያለሁ። እሺ በትክክል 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 በትክክል። እኔ ማለት እኔ ቤተሰቦች የሚወቅሰው ወቀሳ አለ። ለምንድን ነው ዝም ያላችሁት? እንደዚህ ሲሆን አንድ ሰው እንደውም በትክክል ያለኝ እኔ እኮ በዛ ጊዜ ለፖለቲካ አልደረስኩም ብሎኛል። ማለት ተሳታፊ ነበረ እና እኔ እኮ በዛ ጊዜ አልደረስኩም ሲለኝ እንዴ እንደዚህ አይነት ፉገራ ማለ እንዴ ያል። ስለዚህ ልጆቼን እንደዛ መፎገር አልፈልግም እና ራሴን ከታሪክ ተጠያቂነት ለማምለጥ ነው ሪዮትን ወደው ማደርገው። በጣም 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 ደስ ይለናል እንዲሰሙ። እሰይ ና በጣም እናመሰግናለን ማዚ። መልካም የስራ ቀን ይሁንልሽ። እንግዲህ በተቻለ መጠን ቶሎ ቶሎ ከዚህ በኋላ በምስል ለመምጣት የምንችለውን እናደርጋለን። እሱ እንዲሆን ደግሞ የተመልካቾቻችን ድጋፍ በጣም ያስፈልጋል። ስለዚህ የታለ እስቲ ለዚህ የምስል ስርጭት ሪዮት ኢትዮጵያ ያለው
እሺ ኢትዮጵያ ያለው ምሬት ያው ጥርስ ያው ጥል ተጠንቀቁ እንግዲህ ጥርስ ሰባሪዎች ብዙ ናቸው ኢትዮጵያ አይ ምንም ችግር የለም እንዲህ በቀልድማ መሰበር የለም እንዲህ በቀልድ መሰበር አይኖርም እሺ ማለት ፈተናው ብዙ ነው ብዬ ነው ቀላል አይደለም መልካም ቀን ይሁንላችሁ በጣም ነው ማመሰግነው እሺ ማዚ መልካም ቀን አመሰግናለሁ አሜን አሜን እሺ ሌላ አድማጭ አሉን እስቲ ወደ እሳቸው ለመሻገር እየሞከርን ነበር ግን ተቋረጠ በጣም ብዙ ሰዎች አሪፍ ሰዓት ነው መድባችሁ ያሉን አሉ ስራ እንዳልገባ እያደረጋችሁ ነው እናንተን በመስማት ያለ ወዳጅ አለን እሚገርም ዘውጌዎቹ እኛን ከደገፋችሁ ይሄን ያህል ትኬት እንግዛ የሚል አስተያየት ይሰጣሉና በጣም በሚገርም ሁኔታ ሬታያኖች ምን ብለው ነው ሐሳባቸውን እየሰጡ ያሉት ቆሎ ሸጣን ሬትን እንደግፋለን እንጂ ሬት ዘገን አደግፍም ኤግዛክትሊ በትክክል የመፈጠሪያ ምክንያታችንን መካድ ነው እንደዛ ለናረጋ እንችልም መኖራችንን እንደመካድ ነው የምን ወንዳትን ሀገር እና ያቺን ሀገር የሚያፈርስ ሬዮት ልንከተላ እንችልም ሬዮት ለዚህ አልተፈጠረም ስለዚህ ዜጎች በኢትዮጵያዊ ማንነት በአገራዊ ማንነት ህልውና የምታምኑ የምታውቁ እናንተ እኛን እንድትደግፉን እንጠይቃለን ለማለት ነው ዳጊ ሌላ አስተያየቶች በጣም ብዙ ናቸው በመሃል መስላችን ለተወሰነ ሰከንዶች የመቋረጥ አደረ እንትን ደርሶበት ነበር አዎ ምክንያቱም እንድነው ነው እንትን ነው 30 ካሜራውን ሴታፕ ሲደረግ 30 ደቂቃ ላይ እንዲቀርጽ ተደርጎ ነው ሴታፕ የተደረገውና በ30 ደቂቃ ስትሞላ ካሜራው ይቆማል ማለት ነው ለዛ ነው አሁን ተመለሰናል ሪዮት የሁሉም ኢትዮጵያ የፖለቲካ የሪዮት የሁሉም ኢትዮጵያ የኢትዮጵያን ሐሳብ መታራመድ ሚዲያ ነች የሚል አስተያየት ሰጥቷል ምን እንደገና በጣም ያበረታቱናሉ የ ስልኩን ደግመ ነገራቸው ስልኩን 202 415 8418 202 415 8418 ይህንን ስልክ ልስተ ሲደወል እንድታነሰው ጥሩ ይኸው ደውልለት ሰጠሁት እና ሬዮቶች ፍለፊት ያለውን ባንዲራ ያያዩት እንቅልፍ ይጠፋ በርቱ ተበራቱ ያለነ ወዳጆች አሉን ኢትዮጵያን ያላችሁ በረራን ያላችሁ ሬዮትን ደግፉ ያለ ወዳጅ አለን እኮ እና ፍቅሩ የሚባል ወዳጃችን ደግሞ ጀማሪ ስለሆናችሁ ለሚፈጠሩ ቴክኒክ ችግር የለውም ብሏል እኛ ግን በጣም በተደራጀ መልኩ ይሄንን ነገር መቀጠል እንፈልጋለን እና እንድትረዱን እንድታግዙን እንፈልጋለን ከዛ ተባባሪ ፕሮፌሰር ሜካፕ አርቲስት ኢንጂነር ዶክተር ሳውንድ ይቀርዋል የለም ይቀርና ሁሉንም ወሰደው አንቀበልም ስደግፉን ሁሉ በጥራት እናዘጋጃለን ይላል እና እስቲ ትኬት ግዙና ዛሬ እኔ ገዝቻለሁ ብሎ ኮሜንት የሚጽፍ ወይ የሚደውል ወዳጅ እስቲ አስደስቱን በዚህ የመጀመሪያ ቀን የምስል ስርጭት ሙከራችን ቀን እስቲ ተወሰነ ትኬቶች ሸጠን እንውጣ እስቲ እሱ በጣም አስፈላጊ ነገር ነው እና ትኬት ግዙ እዚህ ለሚገኙ ባልደረቦቻችሁ ጋብዙ ትኬት አጋዙ ሊንኩን ተከታተላችሁ ልካችሁ እንዲገዙ አድርጉ ኢትዮጵያዊነት ወደ ቀደመ የገዢ ርዕዮትነቱ እንዲመለስ የርዕዮት መጠናከር እጅግ አስፈላጊ ነው ስለዚህ ጃንዋሪ 27 ርዕዮት ሁለተኛው ዓመቱን ያከብራል እለት ጃንዋሪ 27 ሰዓት 4 ፒኤም ቦታ 3330 ኪንግ ስትሪት አሌክዛንድሪያ ቨርጂኒያ እለት ጃንዋሪ 27 እሁድ ሰዓት 4 ፒኤም ቦታ 3330 ኪንግ ስትሪት አሌክዛንድሪያ ቨርጂኒያ በቲሲ ዊሊያምስ ሃይ ስኩል ኪንግ ስትሪት ካምፐስ በ202 415 7418 ላይ ከደወላችሁ
የተወሰናችሁ አድማጮቻችንን ማስተናገድ እንችላለን። አንተ ጋር ቢደውልን ከቺካጎ። እሺ ሄሎ አከራዮች አንድ ጊዜ ጠብቁን አድማጫችን ይገባሉ። ሄሎ ይሰማል? yes ተማኛልና ማን በል? ዋሲሁን ከ ቺካጎ። እሺ ዋሲሁን ከቺካጎ ጤና ይስጥልን። እንደምን ቴዲ ሰላም ነው? አለሁ። እየተበለከትከን ነው? አዎ እየተመለከትኳችሁ ነው። እኔ ዛሬ እኮ ስመለከታችሁ በቃ ኮንግራም ነው እንደበላችሁ። ስቱዲዮአችን እንዴት አየኸው? እንዴት ነበር ያሰብከው? እንዴት ነበር ያሰብከው? ስቱዲዮአችሁ እንዴ በጣም አሪፍ ነው። እኔ እንደጠበቅኩት አይደለም ማለት ደግሞ የጠበቅኩት እንደዚህ አልነበረም። እሺ ከዚህ በጣም አለ አይደል? በጣም እንትን ያለ ነበር የጠበቅኩት። አሁን ሳይሆን ግን በጣም አሪፍ ነው። By the way ይሄኛው ስቱዲዮአችን የዛሬ አንድ አመት በተደረገው የገቢ ማሰባሰቢያው የተሰራ ነው። ከዚህ የተሻለ ስቱዲዮ ያው ነው ማለት ነው። አዎ ከዚህ ያደሰ ነበር። ሳጥን ውስጥ ነበር እኮ እንደሰራለን። አንዳ ግን ስቱዲዮ ማነሳው ነው የሚያነሳቸው ሐሳቦችና የሚሰራቸው ስራዎች ግን አዎ አው ግን ለሚነሱት ሐሳቦች እንግዶች በደንብ ተላላክ የካሜራ መስሉ ቴክኒካል ኢኩዊፕመንቶቹ ማለት መሳሪያዎቹ ዘመናዊ እንዲሆኑ ለማድረግ ሶፍትዌሮችን ገዝቶ እንደዛ በዘመናዊ ሶፍትዌሮች ለመጠቀም ሰዎችን በመስል አስገብቶ ብዙ ነገር አለ። ቢደረግ በሳተላይት ለመሄድ እንፈልጋለን ስንት ታሪክ አለ መስል መልክ ነው። ዘውጌዎቹ ያደረጉ ያሉትን ነገር ለማሸነፍ ለመገዳደር እንፈልጋለን። ያ ዋናው ነገር እሱ ነው። እኔም ደስ የሚለኝ ሐሳባችሁ ይሄ ሐሳብ ነው ማለት በቃ ኢትዮጵያነት ላይ ያላችሁ አቋም በጣም ደስ ይለኛል። እሺ ለዚህም ነው በጣም መከታተላችሁ። ትግይት ገዛው ይላል ዳጊ። ኢትዮጵያነት ላይ ጠንከር ያለ አቋም ስላለኝ ማለት ነው። ትግይት ገዛ በኔስም ትኬት ገና አልገዛውም። ግዛሁን በኔ ስም። የታለ ባንተ ስም ልግዛ? በኔ ስም ልግዛ? በቴዲ ስም ልግዛ? ለዘም በያይዋለሁ መቼስ ምን ይሁን። እሺ እንደው እኔ በሁለታችሁም ስም አልገዛም፣ በሬዎት ስም ነው የምገዛው። ጎሽ እንዴ ነው እንዴ ነው? እሺ ያ ትኬት ገዛለሁ። ዛሬ ለመጀመሪያ ጊዜ ነው የደወልኩላችሁ ጽፍላችሁ ነበር ግን ዛሬ ለመጀመሪያ ጊዜ ነው የደወልኩ። በምን ስም ነበር የምትጽፈው? ወይስ በዚህ ወራሰ ስም ነው እ የፌስቡክ የብር ስም አለ ወይስ? አኖ ዝም በኖርማል ስሜ ነው ፌስቡክ። እሰይ እሺ ዋትስአፕ ላይ ትንሽ ግን ይለያል። ዋትስአፕ ላይ ነው የሚለው የፌስቡክ ዋትስአፕ ላይ። እሰይ አይ ጥሩ ለማመስገናለን እናመሰግናለን። ኦኬ እኔም በጣም አመሰግናለሁ። ትኬቱን እገዛለሁ። በርቱ፣ እደውልልሃለሁ ሌሎች ጊዜ። እሺ እሺ። በአድዋ ተጓዦች ስም ትኬት እገዛለሁ ያለህ የት አለ? ታዲያ ይገዛል? እየተጠበቀ ነው። ታዲያ ይገዛል? በአድዋ ተጓዦች ስም ትኬት እገዛለሁ ያለህ ይግዛ። በጣም ይሄን ሐሳብኛ ባለፈውም አመት የአድዋን በዓል በጣም በከፍተኛ ሁኔታ ነው ሬቱ እዚህ የተከበረው በተለያዩ ፕሮግራሞች። ታዲያስ ኢትዮጵያና ኢትዮጵያነትን የሚያነሱ ፕሮግራሞች በእንደዚህ በዓል ታሪካዊ እንድምታ ያላቸው ነገሮች ከፍ አድርገን በትክክል በጣም የተሰነዱ ፕሮግራሞች አሉን ከዚህም በኋላ የሚቀርቡ። አዎ ስለዚህ እንደዚህ ምን ያደርግ ነው የጣይቱን ዕለተ ዕረፍት አሰብን፣ የሚኒሊክን ልደት አስታወስን፣ የቴዎድሮስን ልደት አስታወስን፣ የአድዋን ድል አከበርን፣ የካቲት 12ን አከበርን። አሁን ደግሞ በዚህኛው አመት ልንሰራቸው የምናስባቸው ብዙ ነገሮች አሉ። ስለዚህ የኢትዮጵያዊነትን ፖለቲካውን ብቻ አይደለም ታሪኩን፣ ባህሉን፣ ስነ ጥበቡን እና ስነ ልቦናውን ጭምር በሚገባ በተቀናበሩ ውብ ዝግጅቶች ማቅረብ እንድንችል በድምፅ ብቻ ሳይሆን በምስልም ጭምር ማስተናገድ እንድንችል የእናንተ ድጋፍ ያስፈልጋል። እስቲ ትኬት ግዙ። አድማጫችንን እስቲ እናስገባ። እሺ ሄሎ አድማጫችን። ሄሎ ጤና ይስጥልኝ። ሰላም ማን እንበል? ወንድሜ ነው እባላለሁ። ወንድሜ ነው ቀለም ወርቅ። ቴዲ ናችሁ። በጣም ስላየናችሁ ደስ ብሎናል። እኛም ደስ ብሎናል በእውነት። ያ ይህንን ይመስላል። ወደ እንግዲህ ሳ ስቱዲዮችን
ምንድነው መሰለ የያዛችሁት ሐሳብ በጣም ትልቅ ሐሳብ ነው። የያዛችሁት አላማ በጣም ትልቅ አላማ ነው። ስለዚህ ባይ ዲፎልት ያው ነገ ከነጎዳ ዛሬ እንደዚህ በመስል መታየት ጀምራችኋል። ነገ ከነጎዳ በሳተላይትም በቴሌቪዥንም በትልቅ ቦታ ላይ እንደምናያችሁ ነው። ያንን ለማድረግ ደግሞ ያው እኛም ሁላችንም መተባበር ይጠበቅብናል። የሚገውን ነገር ሁሉ አድርገን ሁልጊዜ እንደምትለው አንተ የትርክት ቁጥጥሩን በእጃችን ማድረግ አለብን። ኢትዮጵያ ከፍ አድርገን ማሳየት መቻል አለብን። መገዳደር ብቻ ሳይሆን ከፍ ብለን በልጠን ነው መገኘት አለብን እና ከዚህ ከሁለተኛው ዓመት ዝግጅታችሁ በኋላ አንድ ትልቅ ፕሮግራም እንደሚዘጋጅ አስባለሁ። ማለት የሪዮትን የሚቀጥለው ዓመት ልናየው የሚገባ እርግጠኛ ሆነን ገባ በሳተላይት አትሊስት በሳተላይት ቲቪ ማየት ይገባናል። ስለዚህ እሱን እናደርጋለን። አቅሙ አለን። እናንተ ጋር ደግሞ ከምንም በላይ ትልቅ የሆነ ስለ ኢትዮጵያዊነት ያላችሁ አመለካከት ያላችሁ ብቃት ቴዲ፣ አሁን እኔ እንትን ለማለት አይደለም፣ ቅድም አንድ ፕሮግራም ሰርተሃል፣ እንደገና አሁን ገብተሃል እና ሁለንተናህን ለኢትዮጵያዊነት ነው የሰጠኸው፣ አብረውም ያሉት ርዕሳውያን በአጠቃላይ ማለት ይቻላል። ስለዚህ እኛም በማንኛውም በምንችለው ነገር አብረናችሁ ነን። በርቱ። እቺ ዛሬ ትንሽ መስላ የምትታየው ጠባቁና የምትታየው ስቱዲዮ ነገ ከነጎዳ በጣም ትልቅ ሆኖ በዓለም አቀፍ ደረጃ ስም ያለው ስቱዲዮ እንደሚኖረን አምናለሁ። እንደዛ ደግሞ እውነት ነው፣ እውነት ነው። በጣም እናመሰግናለን ወንድሜ ነህ። እንግዲህ እኛ ጥረታችንን አጠናክረን እንቀጥላለን። እኛም ከጎናችሁ አለን። በርቱ። በሚያስፈልገው ሁሉ አብረናችሁ እንቆማለን። እሺ፣ እናመሰግናለን ወንድሜ ነህ። መልካም ባህል። ስለዚህ እንግዲህ የዛሬው ዝግጅታችንን ከማብቃታችን በፊት አድማጭ አለን መቀበል እንደመጨረሻ እናደርገው። እሺ፣ የመጣልን ጤና ይስጥልን። አብሮ ይስጥልን። ቴዲ እንዴት አመሻችሁ? እግዚአብሔር ይመስገን። ሰላም ሰላም ናችሁ ወይ? ማንም በል እኔ ኤልፍ ነኝ። እንዴ እንዴ! እሺ፣ ከየት ነው የደወልሽው? ሰላም አመሻችሁ ወይ? ኒውዮርክ ሮት። ኒውዮርክ። እሺ፣ ኤልፍ ከኒውዮርክ። የኛ ሰው በኒውዮርክ ኖረሻል ለካ። በእናትሽ አንዴ አጠገባችሁ ነኝ እኮ። እኮ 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 አይከሰታለሁ፣ እመጣለሁኝ ብዬ አስባለሁኝ። ባለፈው ቤቱን እገዛለሁ። እሺ፣ በጣም ደስ ይለናል። ብትመጪ የበለጠ ደስ ይለናል። በጣም በአካል ስላየኋችሁ በጣም ደስ ብሎኛል። በእውነት በጣም ነው ደስ ያለኝ። እሺ፣ በጣም ደስ ብሎናል። ለሰርግ ዲሲ መተሽል እንዴ? አሁን ለእኛ በዓል መምጣት አለብሽ። እመጣለሁ፣ የምር አልቀርም፣ የምር እመጣለሁኝ። እንዴትም ሆኜ እመጣለሁ፣ ተሰባብሬም ቢሆን። ኧረ ግድ የለም፣ እዚህ በኢትዮጵያዊነት ትጠገኛለሽ። ግድ ነው፣ ግድ ነው ቴዲዬ፣ እመጣለሁኝ። እሺ፣ በጣም ደስ ይለናል፣ በጣም ደስ ይለናል። እንጠብቅሻለን። እሺ፣ እሺ። መልካም መልካም። አሪፍ ነው። በቃ በአካል ስላየኋችሁ ጀስት እንዴት ናችሁ ለማለት ነው የደወልኩት። እሺ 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 እሺ፣ እናመሰግናለን። እሺ ኦራይት። እሺ መልካም። በጣም እናመሰግናለን አብራችሁም ስለነበራችሁ። እንግዲህ ያው እዚህም እየቀዘቀዘም እየመሸም ነው። እስካሁን ድረስ አብረን ስለነበርን በጣም በጣም ደስ ብሎናል። ይህንን ነገር በተቻለ መጠናት በደንብ አጠናክሮ ለመቀጠል እንዲረዳን የእናንተ ድጋፍ ያስፈልጋል። ስለዚህ የት አለ ትኬት ገዛችሁ ወይ? አድማጮች ትኬት እስቲ ግዙ። የት አለ? አንድ ኢትዮጵያዊ በሬዮት የሚያምን በኢትዮጵያዊነቱ የሚኮራ አንድ ኢትዮጵያዊ ትኬት ይግዛ። እስቲ አንዳንድ ትኬት ገዝታችሁ ውጡ። ሊገዙልህ አልቻሉም ግን በጣም እኔ አድማጮች አያሳፍሩኝም። በሚገርም ሁኔታ በሚኒሊክ ስም እገዛለሁ ያለ አለ፣ በሬዮት ስም እገዛለሁ ያለ አለ፣ በቴዎድሮስ በዳጊ ስም ያለ አለ። አሁን ቃል የሚገባበት ጊዜ አይደለም። የቀረን በጣም ጥቂት ቀን ነው። ስለዚህ ገዝታችሁ ነው ማየት የምንፈልገው። ስለዚህ እስቲ በንጉሰ ነገስት ምኒልክ፣ በንጉሰ ነገስት ቴዎድሮስ፣ በንጉሰ ነገስት ዮሐንስ ስም፣ በአጼ ኃይለ ስላሴ ስም፣ በንግስት ዘውዲቱ ስም፣ በጣይቱ ስም አደል፣ በእነዚህ ጀግኖቻችን ሁሉ በፋሲል ስም ሊንኩ ከስር ተቀምጦላቸዋል። እሱን
ክሊክ በማድረግ የትኬቱን ኦንላይን ላይ ማግኘት ይችላላችሁ። በናዝሬት እዚህ አካባቢ በዲኤምቪ አካባቢ ዲሲ ዋሽንግተን ዲሲ ቨርጂኒያ እና ሜሪላንድ አካባቢ ያላችሁ በናዝሬት እና ታገኛላችሁ ትኬቱን፣ ሃርድ የሆነውን ትኬት ማለት ነው። በለቱ ደግሞ ለምትመጡ በበር ላይ የሚሸጣል። የናዝሬት ልጆች እየበሩ ነው። ስካውን አዲስ አበባ በረራ እያለን እኛ ስለ አዲስ አበባ እየጮን አዲስ አበባ እየተከላከለ ነው። እንዴት አላችሁ? እኛ መጀመሪያ አዲስ አበባን ከዛ እያንዳንዱን ከተማ ከዛ ሀገራችንን እንታደጋለን ብለን ነው ይሄን ሁሉ ጥረት የምናደርገው። ለኢትዮጵያ ይሄ በጣም ትንሹ ነገር ነው። ምንም ጥያቄ የለውም። ህይወት የሰጧት የተሻለ ፕሮግራሞች ማየት ከፈለጉ እንደገና አሁን በሚገርም ሁኔታ ኢትዮጵያዊነት ትርክቱ ወደ ቤተ መንግስት ገብቷል፣ ግን ወደ ተቋም እንዲሻገር ይሄ እኛ ለምንናገርላት ኢትዮጵያ፣ ለምንጮህላት ኢትዮጵያ፣ ለህዝቦቿ የምትተርፍ ኢትዮጵያ እንድትትሆን ሚዲያ በጣም ወሳኝ ነው። በጣም እንደውም እዚህ ጋር ምንድን ነው አራተኛው መንግስት ነው የሚባለው አይደለ? ታዲያስ ይሄ የዘውጌዎቹ ሚዲያ ተቆጣጥሮ በዘውግ ሚዲያ ተጠቅመው አይደለ ይሄን ሶሻል ሪያሊቲ ፖለቲካል ሪያሊቲ የፈጠሩት? አሁን እኛም የራሳችንን ነባራዊ እውነታ መስራት እንድንችል ዜጎቻችንን በታሪክ በአገር ታሪካቸው እንዲኮሩ፣ በዜግነታቸው እንዲኮሩ፣ በብሔር እንዳይጠቡ፣ አገራዊ ማንነታቸውን እንዲያቅፉና እንዲጎናጸፉ፣ በዛ እንዲያጌጡ ለማድረግ የርዕዮት መጠናከር እጅግ ያስፈልጋል። ለዚህ የእናንተ ድጋፍ እጅግ አስፈላጊ ነው። ሼር፣ ላይክ፣ ታግ፣ ሰብስክራይብ እሱን ነገር መርሳት የለብንም። ሼር፣ ላይክ፣ ታግ፣ ኢንቫይት አድርጉ በፌስቡክ ያላችሁ። በዩቱብ ደግሞ ሰብስክራይብና የደወል ምልክቱን መጫን አትርሱ። ይህንን መልእክት እናሰማና እንሰናበታችኋለን። አዲስ አበቤነት ይለምልም። ኢትዮጵያ ምንጊዜም በክብር ትኑር። አሜን። ሰሉት ኢትዮ። የርዕዮት ሚዲያ ሁለተኛ ዓመት የምስረታ በዓል ደረሰ። እነሆ የክብር ጥሪ ለርዕዮት አድማጮች። ጃንዋሪ 27 ከ4 ፒኤም ጀምሮ በ3330 ኪንግ ስትሪት አሌክዛንድሪያ ቨርጂኒያ በሚገኘው ቲሲ ዊሊያምስ ሃይ ስኩል በመገኘት ለየትና ደመቅ ባለ ስነ ስርዓት ተከብሮ በሚውለው በዓላችን እርሶም ተካፋይ የሆኑ ዘንድ ተጋብዘዋል። በእለቱ ምርጥ ድምጻውያን በሙሉ ባንድ ታጅበው ኢትዮጵያዊነትን ያዜማሉ፣ ኢትዮጵያዊነትን ያቀነቅናሉ። ታላላቅ ሐሳቦች በታላላቅ ምሁራን አንደበት ይቀርባሉ። ጃንዋሪ 27 ባንዲራችንን ይዘን ኢትዮጵያችንን ስንቀኝ እናመሻለን። አድራሻው 3330 ኪንግ ስትሪት አሌክዛንድሪያ ቨርጂኒያ ነው። ጃንዋሪ 27 4 ፒኤም ላይ በዛው እንገናኝ። 3330 ኪንግ ስትሪት አሌክዛንድሪያ ቨርጂኒያ። አዲስ አበባነት ይለምልም። ኢትዮጵያ ምንጊዜም በክብር ትኖር። የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና።